ኖ ተቀደሶ በብርሃኑ ተመላለሶ ኖ ተቀደሶ በብርሃኑ ተመላለሶ ኖ ተቀደሶ ተቀደሶ በብርሃኑ ተመላለሶ ኢትዮጵያ የዓለም ብርሃን መልእክትን ያገኘ ነው ከአባ ዘወንጌል ነው በስመ አብ ወወልድ በመንፈስ ቅዱስ አሃዱ አምላክ አሜን ስሙ በሶስትነትና በአንድነት የተመሰገነ ፍጹም ሰው ፍጹም አምላክ ብለን የምናመልከው የፍጥረታት ሁሉ ገዢ የዓለም ሁሉ ጌታ ልዑል እግዚአብሔር ይክበር ይመስገን እናታችን እመቤታችን ወላዲተ አምላክ በሰማይም ንግሥት በምድርም ንግሥት እምዬ ማርያም ስሟ ይክበር ይመስገን ቅዱሳን መላእክት ቅዱሳን ነቢያት ቅዱሳን ሐዋርያት ጻድቃን ሰማዕታት ስማችሁ ይክበር ይመስገን አሜን ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለሙ ገዢ እንደምን ሰነበታችሁ ቀን የዋህ ትሁት ሀገር ወዳድ ኢትዮጵያውያን እንዲሁም እንቁ የኢትዮጵያ የዓለም ብርሃን ቤተሰቦች ዛሬ የማዘጋጅላችሁ የኢትዮጵያ የዓለም ብርሃን ቤተሰብ የሆነው ወንድሜ ገብረ ሥላሴና ትንሽ ወንድሙ እኔ ሀፍተ ማርያም የኢትዮጵያ የዓለም ብርሃን መልእክትን እንዴት እንዳገኘነው መልእክቱን ካነበብነው በኋላ ምን እንደተሰማን ምስክርነትና አስተያየት ለመስጠት ነው። በመጀመሪያ የታላቅ ወንድሜን የገብረ ሥላሴን ምስክርነትና አስተያየት አስቀድማለሁ። እርሱ በጽሑፍ የጻፈውን በድምጽ እንደሚከተለው አቀርብላችኋለሁ። ኖ ተቀደሶ በብርሃኑ ተመላለሶ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ውድ የኢትዮጵያ ዓለም ብርሃን ቤተሰቦች ገብረ ሥላሴ እባላለሁ ዛሬ ስለ ኢትዮጵያ የዓለም ብርሃን መልእክት ምስክርነትና አስተያየት ለመስጠት የእግዚአብሔር ፈቃድ ሆኖልናልና እጅግ ባደፈችው አንደበቴ እጅግ በምታንሰው ሰውነቴ እግዚአብሔርን አመሰግነዋለሁ እምዬ ማርያምን እጅግ አድርጌ አመሰግናታለሁ። የኢትዮጵያ የዓለም ብርሃን መልእክት ያገኘሁት በ2010 ዓመተ ምህረት በአንዲት እናት አማካኝነት ነበር። ይህች እናታችን አቅሟ በፈቀደ ሁሉ አብያተ ቤተ ክርስቲያናትን፣ ገዳማትን የምታገለግል እናቶችና አባቶችን የምትታዘዝ እናት ናት። እናም ይቺ እናት የኢትዮጵያ ሁኔታ ያስጨንቃት ስለነበር በረከታቸው ይደርብንና ወደ አባታችን አባ ዘወንጌል ወደ መስቀለ ኢየሱስ ቤተ ክርስቲያን ደጋግማ ትሄድ ስለነበር አንድ ቀን እስኪ አባ ዘወንጌል የሚያሰሩትን መስቀለ ኢየሱስ ቤተ ክርስቲያንን እንየው ከአባታችንም ሄደን በረከት እናገኝ በማለት የምታውቀንን ልጆቿን ሰብስባ ጉዞ ጀመርን። አስታውሳለሁ አባ ዘወንጌል ወዳሉበት አሲምባ የደረስነው ጥር 14 2010 ዓመተ ምህረት ሰኞ ዕለት ነበር። አባ ዘወንጌል ያሉበት ቦታ እንደደረስን ገድልና ድርሳን እየተነበበ ነበር። ትንሽ አርፈን ወደ አባ ዘወንጌል ግቡ ተባልን።
ያችን ቀን መቼም ማረሳትም የተሰማኝ ብዙ ነው የማወራው ነገር አልነበረኝም ዝም ብሎ ማልቀስ ብቻ ነበር ሁላችንም እግራቸው ስር ወድቀን እናለቅስ ነበር አውሯቸው ጠይቋቸው ይሉን ነበር እኔም አብረውኝ የነበሩት ወንድሞቼና አህቶቼ ከማልቀስ ውጪ የሚያወራ የሚጠይቅ ጠፋ በቃ የልቤን ችግር ኑሮዬን ስለሚያውቁ መልስ ይሰጠኝ በቃ ይበለኝ ከማለት ውጪ ምርጫ የለኝም እስካሁን ሳስበው ደስ የሚለኝ እግራቸው ስር ተደፍተን እያለቀስን ሳለ በረዳቸው በኩል እግዚአብሔር ከእናንተ ጋር ይሁን አሉን ልብ ከተደሰተ ፊት ይበራል ልብ ካዘነ ፊት ይጠቁራል እንዲል ጠቢቡ ሰለሞን ሙሉ ቀን ደስ ብሎኝ ዋልኩኝ እንዲህ ጧትና ማታ እየገባን ስንባረክ አምስት ቀን ቆይተን በአምስተኛው ቀን ወደ ጉንዳ ጉንዶ ገዳም ለመሄድ ስንነሳ ገብታችሁ ተባረኩና ተሰናበቱ ስንባል ወዳሉበት ቤት ገብተን ከፊታቸው በርከክ ብዬ አንገቴ እንደፍቼ ቀና ተብሎ ይታያል አይታይም እያልኩ ሳስብ በትክክል ሳላያቸው ሊሄድ አይደል እንዴ ብዬ እንደምንም ቀና ብዬ አየዋቸው እሳቸውም በሚያስደነግጥና ደስ በሚል ፈገግታ አይን ላይ አይን ተያየን ፈገግ አሉ ደንግጬ አቀረቀርኩ ከድፍረት ይቆጠር ይሆን አይታይም ይሆን እያልኩ አሰብኩ እስካሁን ድረስ አስተያየታቸው ፈገግታው በአይነ ህሊናዬ አለ ለምን ይሆን እንደዛ ያዩኝ ለምንስ ፈገግ አሉ ብዬ አስባለሁ ድንገት ፈገግ ያሉት አብረው ካሉት ሰዎች መካከል ለሌላ ሰው ይሆን ብዬ ሳስብ ነበር ግን ለሌላ ሰው እንዳልሆነ መልስ አገኘው ለምን ፈገግ እንዳሉ ዛሬም አስበዋለሁ ግን መልስ የለኝም ከተባረክን በኋላ ተሰናብተን ወደ ጉንዳ ጉንዶ ተጓዝን ደስ ብሎን እግዚአብሔርን እያመሰገንን በሰላም ወደ አዲስ አበባ ተመለስን ከላይ እንደነገርኳችሁ ወደ አባ ዘወንጌል የወሰደችን እናታችን እኛን ወደ አባ ዘወንጌል ከመውሰዷ በፊት በወቅቱ የነበረው የኢትዮጵያ ሁኔታ ያስጨንቃት ስለነበር አባቶችን ለማማከር ወደ አባ ዘወንጌል ሄዳ ውጭ ላይ ቁጭ ብላ እየተጨዋወቱ ሳለ ከአባታችን ከአባ ዘወንጌል በረዳቸው በኩል ሄድና ውጭ ላይ ላለችው ከሩቅ አገር ከአዲስ አበባ ለመጣችው ልጄ መልእክቱን ስጣት አሉት። መልእክቱ የኢትዮጵያ የዓለም ብርሃን መልእክት ቁጥር 3 እና ቁጥር 5 100 ገጽ በአንድ ላይ ተጠርዞ የተዘጋጀውን ሰጧት። አንብቢው ለሰውም ኮፒ ያደረግሽ ስጪ። ከእግዚአብሔር ዘንድ የመጣ ፍርድና ስለ ኢትዮጵያ ትንሣኤ የሚናገር ከእግዚአብሔር አገልጋይና ባሪያ የተጻፈ መልእክት ነው ብለው አሳስበው ሰጧት። መልእክቱን ከሷ ጋር አብሮ የሄደ አንድ ልጅ ተቀብሎ ወደ ቤቱ ወሰደው። ከጉዞ ሲመለሱ ስለ መልእክቱ ሲያወራ ስለሰማሁት ወደሚሰራበት ቦታ ሄጄ ኮፒ አድርጎ ሰጠኝ። ግዴታ ነው አንተም እንዲሁ ለሰው ስጥ ብሎ 100 ገጽ ያለውን በአንድ ላይ የተዘጋጀውን ኢትዮጵያ የዓለም ብርሃን መልእክትን ቁጥር 3 እና ቁጥር 5 ተቀብዬ ትንሽ አነበብኩት። በማነብበት ጊዜ ከመፍራት ይልቅ ተገረምኩ። እግዚአብሔርንም አመሰገንኩ። ከተወሰነ ጊዜ በኋላ መልእክቱን ከሰጠኝ ልጅ ጋር ሸዋ ውስጥ ባለ አንድ ቤተ ክርስቲያን ተገናኝተን አነበብከው አለኝ። አዎ አልኩት። እንዴት ነው አለኝ። እኔም አንድ ነገር ነገርኩት። ይህን መልእክት በዚህ ዘመን ከምናያቸውና ከምንጠብቃቸው ታዋቂ ሰዎች አጳሳት ወይም መምህራን ወይም ሰባኪ ሊጽፈውም እንዲህም ብሎ ሊናገር አቅሙም የለውም። ይህንን መልእክት ሊጽፍ የሚችለው ትንቢት የተነገረለት ንጉሠ ነገሥት ቴዎድሮስ ነው አልኩት። እሱም በቃ በልብህ ያዘው አለኝ። ከጥቂት ሳምንት በኋላ ሚጣቃ ማኑኤል ሆኜ ሙሉን አነበብኩት። እጅግም ተገረምኩ፣ ደስም አለኝ። መከራውን ሳስብ ቢያስጨንቀኝም እጅግ በጣም ደስ አለኝ። ምክንያቱም በየጸበሉ የታሰሩ በሰዎች ክፋት በመተትና በድግምት ሀብት ንብረታቸውን አእምሯቸውን ተቀምተው በድህነት የተቆራመዱ ያበዱ ግራ የገባቸው የጨነቃቸው ዘወትር ስለ ኢትዮጵያና ስለ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሐዘንና በትካዜ ላሉት ልጆቹ እግዚአብሔር ሊደርስላቸው ነው። ሰብሳቢ እረኛ ሊልክልን ነው ብዬ ብዙ
አሰብኩ እግዚአብሔርንም አመሰገንኩት። ስለ ኢትዮጵያ ለብርሃን መልእክት ሳወራ ስለ ኢትዮጵያ ትንሣኤ ዘመን ስናገር ትንሣኤው እንዴት እንደሆነ ለሰው ሳወራ እጅግ በደስታ ተሞልቼ ነው። በትንሣኤው ዘመን ኑሬ ያየሁትን ወይም በራእይ የተገለጸልኝ ያየሁት እስኪመስለኝ ድረስ ነው በደስታ የማወራው። ለምን እንደዚህ እንደማወራ ለምን እንደሆነ ግን አሁንም አይገባኝም። ወደ ኋላ ልመልሳችሁ። ኢትዮጵያ የዓለም ብርሃን መልእክትን ከማግኘቴ በፊት አባታችን አባ ዘወንጌል በረዳቸው በኩል ብዙ ነገር ነግረውናል። አባታችን አባ ዘወንጌል በቅርቡ ኢትዮጵያና ኤርትራ ይስማማሉ ሲሉን የሳቅን ነበርን። ይህማ አይሆንም ያለ ነበር። ጥቂት ጊዜ ጠብቁ ይሆናል አሉ። ይኸው ሆኖ አይተነዋል። ስለ ውጭ ሀገሩ ሲኖዶስ ወደ ሀገሩ እንደሚመለስ ተናገሩ፣ እርሱም ሆነ። ስለ አዲሱ ንጉሥ ነኝ ባይ አብይ አህመድም ብዙ አሉ፣ እሱም እየሆነ ነው። ከዚህ በኋላ በኢትዮጵያ ብዙ እልቂትና ፈተና ይመጣል። ከዛ በኋላ ግን ለዘመናት የሚጠበቀው ንጉሥ ይመጣል። የዓለም ሕዝብ ወደ ኢትዮጵያ ይተማል። ከዛ ደስታ ፍሳሐ ይሆናል ብለውናል። መልእክቱን ለሰጧት እናታችን ኢትዮጵያ የዓለም ብርሃን መልእክትን ከእግዚአብሔር ተቀብለው የሚያስተላልፉት ንጉሡ ናቸው ብለዋታል። አባታችን አባ ዘወንጌል ኢትዮጵያ የዓለም ብርሃን መልእክትን እግዚአብሔር ስጥ ላላቸው ሰው ብቻ ነበር የሚሰጡት። በእናታችን በኩል ለእኛም ደረሰን። እግዚአብሔር ይመስገን። እመብርሃን ትክበር ትመስገን። አሜን። እውነት ለመናገር ገና ሳልሄድ የሄዱ ሰዎች ሲያወሩ ቀና ነበር። እዛው ከአባ ዘወንጌል ጎን ንጉሡ በአካል ቁጭ ብለው የማገኛቸው ነበር የሚመስለኝ። በእውነት ይገርመኛል። መልካቸው ምን አይነት ይሆኑ? እግዚአብሔር እንዴት ቢወዳቸው ነው እንዲህ ያከበራቸው? እሱስ እግዚአብሔርን እንዴት ቢወደው ነው እንደዚህ ያከበረው? እያልኩ አሰላስል ነበር። እዚህ ላይ ወንድማችን ተክለ ኪዳን የተናገረው ከአእምሮዬ አይወጣም። አክሱም ጽዮን ላይ በተራ አለባበስ ታቦተ ጽዮን ያለችበትን ተሳልመው ሲመለሱ በርቀት በአካል አይቻቸው የእግዚአብሔርን ምርጫ አደነኩ ያለው ሁሌም ይደንቀኛል። የአንተን ሥራ የአንተን ክብር ማን ይመራመር እንዲል በገና ደርዳሪ እግዚአብሔር ይመስገን። እዚህ ላይ ማወቅ ያለባችሁ የተዋሕዶ ልጆች፣ የኢትዮጵያ የዓለም ብርሃን ቤተሰቦች፣ አባታችን አባ ዘወንጌል የተናገሩት ነገር ቢኖርም ራስ ወዳድ ሰዎችና ዘረኞች የራሳቸውን ሐሳብና ፍላጎት በመጨመር አባ ዘወንጌል እንዲህ ብለው ነበር እየተባለ ይነገዳል። እውነቱ እንዳለ ሆኖ ብዙዎቹ አባ ዘወንጌል እንዲህ አሉ፣ አባ ዘወንጌል እንዲህ ብለው ነበር ተብሎ የሰማችኋቸው ሁሉ የሚቀነባበሩት እዛው አባ ዘወንጌል ስር ተመሳስለው በተቀመጡ መነኩሴነን፣ ቄስነን፣ ሰባኪነን በሚሉ ካድሬና ዘረኛ ሰዎች የግላቸውን ሐሳብ እየቀላቀሉ እዛ የሚመጣው ሰው ያን የተሳሳተ መረጃ እንዲሰማ ይደረጋል። መረጃውን ይዞ ወደ መሃል አገር ይመጣል። ከዛ ይሰራጫል። ብዙ ሰው ይስታል ማለት ነው። ለምሳሌ ዓለም ስትጠፋ መቀሌ ትግራይ አትጠፋም። ንጉሥ ቴዎድሮስ ራሳቸው አባ ዘወንጌል ናቸው፣ ከሞቱ በኋላ የ30 ዓመት ወጣት ሆነው ይመጣሉ የሚሉ የተሳሳቱ መረጃዎች ናቸው። የሚገርመው ይህንንና የመሳሰለውን የሐሰት መረጃ እየተቀበሉ የሚነዙት አባታችን አባ ዘወንጌል በአካለ ሥጋ ሳሉ ሰውን እየባረኩ በነበረበት ጊዜ ማንም ዞር ብሎ አይቷቸው አያውቅም። ዞር ብለው አይተዋቸው የማያውቁ ሲንቋቸው፣ ሌላም ስም ሲሰጧቸው የነበሩ ከሥጋ ድካም ካረፉ በኋላ ሙገሳና ምስጋና የሚነዙት ሰባኪነን፣ ዘማሪነን፣ መምህርነን፣ መናኝነን የሚሉ ናቸው። እንዲህ አሉ እያሉ እያስተማሩ መድረክ ማሞቂያ ያደረጓቸው። የሚገርመው እነዚህ መምህር፣ ሰባኪ፣ ዘማሪነን የሚሉት ሁሉ አባ ዘወንጌል እንዲህ አሉ እያሉ ያወራሉ። ግን አባታችን አባ ዘወንጌል ኢትዮጵያ የዓለም ብርሃን መልእክትን እግዚአብሔር ለፈቀደለት ሰው ብቻ በረዳቸው በኩል ይሰጡ እንደነበረ መቀበል አይወዱም፣ ማውራትም አይፈልጉም። አመናችሁም አላመናችሁም ኢትዮጵያ የዓለም ብርሃን መልእክትን ያገኘ ነው ከአባታችን ከአባ ዘወንጌል ነው የተቀበል ነው። አባታችን አባ ዘወንጌል አሁንም በእግዚአብሔር እቅፍ ሆነው ከቀድሞ አገልግሎታቸው እጅግ በእጥፍ ጨምረው ለምእመናን ቅርብ ሆነው ለሚለምኗቸው ለሚጠይቋቸው ሁሉ ከእግዚአብሔር በተሰጣቸው ቃል ኪዳን ጸሎታችንን እየሰሙን
እያማለዱን ይገኛሉ። እግዚአብሔር ይመስገን። እመብርሃን ትክበር ትመስገን። ውድ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ስለ ኢትዮጵያ የዓለም ብርሃን መልእክት መልእክቱን ስለሚያዘጋጁት አባት ምን ብዙ ባወራ ብመሰክር አይሰለቸኝም፣ ብንቃቸውም ክብራቸው አይጎልም። እውነት ነው የምላችሁ፣ ኢትዮጵያ የዓለም ብርሃን መልእክት እውነት ነው ወይስ አይደለም ብዬ እግዚአብሔርን እመብርሃንን ጠይቄ መልስ ስጠኝ፣ በህልም ወይም በራእይ ንገረኝ አላልኩም፣ ወደፊትም አልልም። መልእክቱን አነበብኩት። ሥጋዊና ደማዊ ዕውቀት ያለው ሰው ማንም እንደዚህ ሊጽፍ አይችልም፣ ማንነቱን እንደዚህ መግለጽ አይችልም። በዚህ ዘመን ማን ነው በብርሃን እንተያያለን ብሎ የሚናገር? ኧረ በፍጹም የለም። መንፈስ ቅዱስ ካላገዘው እግዚአብሔር ከጎን የሌለው ሰው እንደዚህ መናገርም መጻፍም አይችልም። በትንሿ አእምሮዬ አነበብኩት፣ አንድም ስህተት አላገኘውበትም። መልእክቱን ሳነብ ያልገባኝ ነገር ካለ ስህተት ነው ብዬ አላስብም። ምክንያቱም ትንቢታዊ መልእክቶች ውስጥ ጊዜ የሚፈታቸው ጉዳዮች ስለሚኖሩ ደጋግሜ ከመጽሐፍ ቅዱስ ጋር እያመሳከርኩ ሳነበው ይገለጥልኛል። የኢትዮጵያ ዓለም ብርሃን ቤተሰቦች፣ የተዋህዶ ልጆች፣ ታዋቂው ሰባኪ መምህር እንትና እኮ እንዲህ አለ እያላችሁ እምነታችሁ ለሚነዋወጥ ለምትጠራጠሩ፣ በነፈሰበት ከምትነፍሱ እውነት ይሆን ውሸት ይሆን ብላችሁ ዳር ቁማችሁ በኋላ ከሚሆነው ጋር ለመቀላቀል ያሰባችሁ እግዚአብሔርን ጠይቁ፣ በሰው ወሬ አትነዋወጡ። ይህንን ያልኩበት ምክንያት ብዙ ምክንያት ስላለኝ ነው። ለምሳሌ ዩቲዩብ ቻናሉና ቴሌግራም ቻናሉ ብዙ ሺህ ተከታታይ ቢኖሯቸውም ብዙ ጊዜ ትምህርቶቹ ሲለቀቁ የሚከታተለው የሚያየው ግን ከሩብ በታች ነው። ይህ ማለት አብዛኛው ሰው መሃል ሰፋሪ ነው፣ ወይም ደግሞ ግማሽ አማኝ ግማሽ ተጠራጣሪ ስለሆነ የኃይል ሚዛን አይቶ ወደ አንዱ ለመጠጋት ምን ተባለ ብሎ ወሬ ለመስማት ለመሰለል ወዘተ፣ ወይም የሆነ ነገር ሲባል ወሬ ለማቀበል ይመስለኛል። ለእናንተ የምላችሁ መሃል ሰፋሪ በሁለት ጥይት ይመታል ነው። በመጽሐፍ ቅዱስም ራእየ ዮሐንስ ላይ እንደተገለጠው ሞቅ ባልክ መልካም ነበር፣ ወይ ሞቅ አላልክ ወይ አልበረድክ፣ እንዲሁ ለብ ብለሃልና ልተፋህ ነው እንደተባለው ማለት ነው። የእናንተም ጉዳይ እንዲሁ እንዳይሆን ተመለሱ እላችኋለሁ። ኢትዮጵያ የዓለም ብርሃን መልእክትን ካገኘው በኋላ ትንሹ ወንድሜ ተክለ ኪዳንን ፌስቡክ ላይ ስላገኘው ተጨማሪ ኢትዮጵያ የዓለም ብርሃን መልእክታትንና ራሱ ወንድማችን ተክለ ኪዳን ያዘጋጃቸውን መጽሐፍት ጨምሮ ላከልን። አሁንም በጉጉት አነበብናቸው፣ በደስታም ተቀበልናቸው። የኢትዮጵያን ትንሣኤ ማየት የምንችለው ኢትዮጵያ ትንሣኤ እንዳላት ማወቃችን ብቻ በቂ አይደለም። ባወቅነው ላይ በማመን ሥራ ገድል መሥራት ስንጀምር እንደሆነ በማመን ይህንን የእግዚአብሔር እውነት የሆነውን ኢትዮጵያ የዓለም ብርሃን መልእክት ሳይገባን እጅግ በኃጢአት ባደፈ ማንነታችን ትንሽ ምሕረትና በረከት ብናገኝ ብለን በሙያችን ለማሰራጨት እየሞከርን እንገኛለን። በዚህም እጅግ ብዙ አትርፈናል። እኔም ወንድሜም የብዙ ሙያ ባለቤት ብንሆንም ከሰው በታች ከጓደኛ በታች ተራ ኑሮ የምንገፋ እጃችን የጎደለን እንደ ሰው ሰርተን መኖር የከበደን ሰዎች ነን። አባታችን ገብረ መድኅን የጨለማው ሥርዓት አንቅሮ የተፋቸው እንደሚሉት ማለት ነው። ምንም ቢሆን ግን ኢትዮጵያ የዓለም ብርሃን መልእክት ከቸሩ መድኃኔዓለምና ከእናቱ ከእምዬ ቅድስት ድንግል ማርያም የተሰጠን መጽናኛ እንደሆነ አምናለሁ፣ አጽናንቶናልም። በሚሄድበት ቦታ ሁሉ ኢትዮጵያ የዓለም ብርሃን መልእክት ያስጨበጠኝን እውነት ከመናገር ወደ ኋላ አልልም እና ወደ ላስታ አካባቢ አንድ አባት ነበሩ። ኢትዮጵያ የዓለም ብርሃን መልእክት እንዲህ ይላል እያልኩ ብዙ ነገር ነገርኳቸው። አዎ ሁሉም እውነት ነው አሉኝ። የአባማ ኢየሱስንም መልእክት ነገርኳቸው። ይህም ሁሉ ትክክል ነው አሉኝ። እኔ ደስ አለኝ። እሳቸውም ብዙ ነገር ነገሩኝ። ትውልዱ አያስተውልም እንጂ ብዙ አባቶችና እናቶች ተናግረው ነበር። ካስተዋል ነው ሰዎቹ የተለያዩ ቢሆንም የሚናገሩት ነገር አንድ አይነት ነው። ምክንያቱም የሁሉም ምንጭ እግዚአብሔር መንፈስ ቅዱስ ነው። ውድ የኢትዮጵያ የዓለም ብርሃን ቤተሰቦች፣ እኔ ምስክርነት እንደ ሌሎቹ ድንቅ ነገር ባይኖረኝም እንደው እኔን የገረመኝን ነገር ልንገራችሁ እስኪ።
ኢትዮጵያ የዓለም ብርሃን የዩቲዩብ ገጽ እንደ መግቢያ የምንጠቀምበት ስዕል አለ። ብዙዎቻችሁ ታውቁታላችሁ። ከላይ የስላሴ፣ መሃል የመድኃኔዓለም፣ ከታች ቅዱስ ዮሐንስ ስዕል ማለት ነው። ለመግቢያ እንዲሆን ወደ 3D ተንቀሳቃሽ ምስል ወይም ቪዲዮ ለመቀየር አሰብኩ። በጊዜው ያለኝ ስዕል ጥራቱ ወይም ደግሞ የፎቶ ሳይዙ ትንሽ ስለነበረ በሌላ ጥርት ባለ የቅድስት ስላሴ ስዕል ለመቀየር አስቤ ስራ ጀመርኩ። ሁሌ በቀላሉ የምሰራው ስራ አሁን ግን እንቢ አለኝ። ምንም ደስ ሊለኝ አልቻለም። ኮምፒውተሬን ዘጋሁት። በሌላ ቀን እንደገና ሞከርኩት። ሁሉ ነገር ትክክል አልመጣ አለኝ። በቀላል የምሰራው ከበደኝ። ብሰራውም አያምርም፣ እንዳሰብኩት አልሆን አለኝ። አሁንም ዘጋሁት። ለሶስተኛ ጊዜ ጥራት ያለውን ስዕል አግኝቼ እንደገና ሁሉንም አጥፍቼ ጀመርኩት። የምነካው ሁሉ ትክክል ሆነ። እንዳሰብኩት የሚያምር ሆነ። ጨርሼ ከአንድ ቪዲዮ ጋር ተሰራ። በጊዜው አልገባኝም። ለወንድሜ ግን ነገርኩት። ሁለታችንም እግዚአብሔር እንዲሰራ የፈለገው ይህንን ነው ማለት ነው ብለን ተገረምን። ሌላው ደግሞ ስለ አባታችን አለቃ እያሌው ታምሩ ነው። አባታችን አለቃ እያሌው ታምሩን ያወቅናቸው በኢትዮጵያ የዓለም ብርሃን መልእክት ላይ የተዋህዶ አርበኛ ተብለው ከሌሎች አባቶች ጋር ተጠቅሰው ነው። ስለ እሳቸው ማወቅ ስጀምር እጅግ ወደድኳቸው። ስለ ውግዘቱም ምንም ጥያቄ የለውም። ትክክለኛና ከእውነተኛ የእግዚአብሔር አገልጋይ፣ ከእውነተኛ የእግዚአብሔር እረኛ የሚጠበቅ ሥራ ነው። እንግዲህ ሁላችሁም ይህንን ያለቃ እያሌውን ታምሩን ውግዘት የቤተ ክርስቲያንንም ሥርዓት እስኪስተካከል ድረስ ከአመፀኛና ከአስመሳይ አገልጋዮች ጋር አትተባበሩ እላችኋለሁ። የኢትዮጵያ የዓለም ብርሃን ቤተሰቦች፣ የተዋህዶ ልጆች በያለንበት እንጽና። መጽሐፍ ቅዱስን ክርስትናን በእውነትና በመንፈስ ሳይሆን ቅዳሜና እሁድ ኮሌጅ ተምረው ለታይታ ቀሚስ ለብሰው ጥቅስ የሚጠቅሱ ድምፃቸውን ብቻ የሚያሳምሩ በሥጋዊ ዕውቀት ብቻ የተሞሉ ዩኒቨርሲቲ ገብተው የወጡ አሉ። ቃሉን የሚናገሩ ብዙ አሉ። በእኔ እምነት እነሱ የሚያውቁ የሚመስለን እኛ ትንሽ ነገር ስለምናውቅ ነው እንጂ ሌላ ታምር የለውም። ጥንት አንድ ዲያቆን የሚባለው በትንሹ ብሉይንና ሐዲስ ኪዳንን ተምሮ ነበር። አሁን ምን እንደሆነ ሁላችሁም ታውቁታላችሁ። የኢትዮጵያ የዓለም ብርሃን መልእክት አዘጋጅ አባታችን ገብረ መድኅን ሲያስተምሩ ደስ ይሉኛል። የሽንገላ ቃል የላቸውም። እውነትን ብቻ እንድናነግስ፣ በሰው ሳይሆን በእግዚአብሔር እንድንተማመን ነው የሚያስተምሩን። አንዳንዴ ትምህርት እየሰማው አቋርጠዋለሁ የሚያልቅብኝ እየመሰለኝ። በእኔ ቤት መቆጠቤ ነው። ሌላ ምንም ማለት አልችልም። እኔ ቢሆን ደስ የሚለኝን ነገር ደግሞ ላጋራችሁ። ጸጋውና ዕውቀቱ ያላችሁ የኢትዮጵያ የዓለም ብርሃን ልጆች ገድላትን፣ ድርሳናትን፣ የሕግና የሥርዓት መጻሕፍትን እንደ መጽሐፈ መነኮሳት፣ ፍትሐ ነገሥት ዐይነት እንዲሁም ሃይማኖተ አበው የመሳሰሉትን እንዲሁም ስለ ጸሎት ሥርዓት እያነሳችሁ ሕይወት የሚሆን ነገር ብንማማር፣ ልምዳችንን ብንለዋወጥ ደስ ይለኛል። ስላዳመጣችሁኝ እግዚአብሔር ይስጥልኝ። ቀጥሎ ደግሞ የትንሽ ወንድሜን ሀብተ ማርያምን አስተያየትና ምስክርነት ከራሱ አንደበት ያስደምጣችኋል። እግዚአብሔር ይስጥልኝ። ብርሃን ልበሱ በኃጢአት ተቀተው አልፈዋል ሁለቱም የዚያን ጊዜዎቹ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ የኢትዮጵያ የዓለም ብርሃን ቤተሰቦቼ፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ። እኔ እግዚአብሔር ከእናቱ ከቅድስት ድንግል ማርያም ጋር ይክበር ይመስገን እጅግ በጣም ደህና ነኝ። ሀብተ ማርያም እባላለሁ። ዛሬ ስለ ኢትዮጵያ የዓለም ብርሃን መልእክት እንዴት እንዳገኘሁት፣ መልእክቱን እንዳነበብኩት የተሰማኝን ስሜት እንዲሁም የገጠሙኝን ፈተናዎች ላካፍላችሁ የእግዚአብሔር ፈቃድ ሆኗልና እግዚአብሔር ይመስገን። እመብርሃን ትክበር ትመስገን፣ አሜን። አስታውሳለሁ
ጊዜው 2010 ዓመተ ምህረት ጥር ወር ላይ ነው። ታላቅ ወንድሜ ከወዳጆቹ ጋር ከሄደበት ገዳም ተመለሷል። ወንድሜ ከሄደበት ገዳምና ቤተ ክርስቲያን ሲመለስ ለኔ ይጠቅመዋል፣ በረከት ያገኝበታል ብሎ የሚያስበውን ነገር ሁሉ ይዞልኝ ይመጣል። ለምሳሌ የዝክር ዳቦና ቆሎ፣ ጠበል፣ እምነት ያመጣልኛል። ስላየው፣ ስለሰማው ነገር፣ ስለ ገዳሙ ሰዎች ስለተደረገላቸው ነገር ያጫውተኛል። እግዚአብሔር ስላከበራቸው ቅዱሳን፣ ሰማዕታት፣ ጻድቃን እየተጨዋወትን ነው የምናመሸው። ታዲያ ግን ዛሬ እየነገረኝ ያለው ነገር ከወትሮው የተለየ ነው። ደርሰው የመጡት በረከታቸው ይደርብንና ከአባታችን አባ ዘወንጌል እንደሆነና እግዚአብሔር እርሳቸው የሚባርኩትን ከደጉ ዘመንና ከደጉ ንጉሥ እንደሚያደርስላቸው ቃል ኪዳን እንደገባላቸውና በእርሳቸው እንደተባረኩና የሚያሰሩትን መስቀለ ኢየሱስ ቤተ ክርስቲያንን ጥንታዊቷን ጉንዳጉንዶ ማርያምን እንዳዩ ነገረኝ። እጅግ በጣም ቀናው። ወደዛ ለመሄድ ጓጓው። ወንድሜ አሁንም እጅግ የሚያጓጓ ነገር ነገረኝ። ወደ አባታችን አባ ዘወንጌል የወሰደቻቸው እናት በረዳቸው በኩል ከሳቸው የተሰጣት መልእክት እንዳለና አብሯቸው ከሄዱት ልጆች መካከል ዳዊት ለሚባል ወንድማችን እንደሰጠችው ሲነግረኝ እኔም መልእክቱን ለማንበብ እጅግ ጓጉቼ ስለነበረ አምጣውና እናንብበው እያልኩ በተደጋጋሚ ጠየቅኩት። ከተወሰነ ቀን በኋላ ወንድሜ ጓደኛውን ዳዊትን መልእክቱን ማንበብ እንደሚፈልግ ጠይቆት ስለነበረ በራሱ ወጪ ኮፒ አድርጎ ሰጠው። ከሥራ መልስ ወደ ቤት ስገባ ወንድሜ የነገረኝን መልእክት እንዳመጣውና ካስቀመጠበት ቦታ አንስቶ ሲሰጠኝ ቶሎ ብዬ ወደ አልጋዬ ወጥቼ ማንበብ ጀመርኩ። መልእክቱ ኢትዮጵያ የዓለም ብርሃን የሚል ርዕስ ያለው ሲሆን መጋቢት 19 2001 ዓ ም የተጻፈው መልእክት 3 እና መስከረም 21 2004 ዓ ም የተጻፈው መልእክት 5ን በአንድ ላይ የያዘ ነበር። ገጹም 100 ገጽ ነበር። የቀደሙ መልእክት 1፣ መልእክት 2 እና መልእክት 4 እንዳሉ ተረድቼ ንባቤን ቀጠልኩ። መልእክቱ ገና ከርዕሱ ጀምሮ ልቤን ገዝቶኛል። ሳነበው እየተገረምኩና ደስ እያለኝ ነበር የማነበው። በተለይ ስለ ኢትዮጵያ ስለ ተዋህዶ ኦርቶዶክስ ቤተ ክርስቲያን ሲናገር እምባዬ ይመጣ ነበር። መልእክት 3ን አንብቤ እንደጨረስኩ ጠንከር ያለ መልእክት እንደሆነ ለወንድሜ ነግሬው ወደ መልእክት 5 ዘለኩ። በወቅቱ የነበረው ውጥረት የኢትዮጵያ ጉዳይ ያሳስበኝ ነበር። የራሴም የግሌ ችግር እጅግ ያስጨንቀኝ ነበር። ታዲያ መልእክቱን በማነብበት ጊዜ ለእያንዳንዱ ጥያቄ መልስ አገኝ ነበር። በዚህ ደስ እያለኝ እግዚአብሔርንና እናቴን ድንግል ማርያምን እያመሰገንኩ ማንበቤን ቀጠልኩ። ልዩ ልዩ መከራን ስለተቀበሉት እየተቀበሉ ስላሉ አባቶችና እናቶች፣ እህቶችና ወንድሞቻችን ሲያጽናና እምባዬ ይመጣ ነበር። መልእክት 5ን አንብቤ እንደጨረስኩ ወዲያውኑ ወንድሜን እንዲህ አልኩት። የዚህ መልእክት ጸሐፊ ራሳቸው ንጉሥ ቴዎድሮስ ናቸው ስለው በመገረም እኔም እንደዛ ነው የሚሰማኝ አለኝ። እውነት ነው የምላችሁ፣ ይህን ጉዳይ አሁን ላይ ሆኜ ሳስበው ይህን ምስጢር እንድናውቅ ያደረገን የእመብርሃን ሥራ ነው። በእውነት አሁንም ከዘለዓለም እስከ ዘለዓለም እምዬ ድንግል ማርያም ከአንድዬ ልጇ ከመድኃኔዓለም ጋር ትክብር ትመስገን፣ አሜን። ከወንድሜ ጋር ስለ ኢትዮጵያ የዓለም ብርሃን መልእክት እየተነጋገርን ሌሊቱ ተጋመሰ። ከዚህ ላይ በደንብ የተወያየንበት ጉዳይ መልእክት 5 ላይ ስለተገለጸው ራእየ ዮሐንስ ምዕራፍ 20 ላይ ስለ ሺህ ዘመን የተገለጸው ምስጢር ነው። በጊዜው ልዩ ልዩ መንፈሳዊ መጻሕፍትን እናነብ ነበር። እናም በዳንኤል ክብረት የተጻፈ ራእየ ዮሐንስ የዓለም መጨረሻ የሚል መጽሐፍ አንብበን ነበር። ዳንኤል ክብረት የኢትዮጵያ ትንሣኤ የሚባል ነገር እንደሌለ ነው የሚያምኑ። እሱንም ነው የጻፈው። ሌሎች መምህራንን ሰባኪነን የሚሉት የሚናገሩትም የሚጽፉትም ይህንኑ ዲያብሎስ ያስጨበጣቸውን ክህደት ነው። እዚህ ላይ የሚገርመው ነገር ኢትዮጵያ የዓለም ብርሃን መልእክት 5 ላይ ስለ ሺው ዘመን የተዛባ ጽሑፍ የሚጽፉ የተዛባ ጽሑፍ ለሚጽፉ ለዳንኤል ክብረትና መሰሎቹ የተነገረ ትንቢታዊ ቃል እንዲህ ይላል። ስለዚህ በየዋህነት ስለ ሺው ዘመን የተዛባ ጽሑፍ የምትጽፉ የምታመጡት ጉዳት ባይኖርም ለራሳችሁ ከጥፋታችሁ ተመለሱ። ለጥፋቱ በዲያብሎስ ታዛችሁ ተመክራችሁ
በመሁርነት ካባ ተጀቡናችሁ ለጥፋት ለምትዳክሩ የፖለቲካና የሆዳችሁ ፍርፋሪ የተሸነፋችሁ ደካሞች በዚህ መልእክት ፍርዳችሁ ስለወጣ ለማታዩት ትንሳኤ ብትጽፉ ባትጽፉ የምታመጡት እንደሌለ ላረጋግጥላችሁ እወዳለሁ። መልእክቱ ውስጥ ይህን ያህል ስፍራ የተሰጠው ስለ ተጠራጊዎቹ ሳይሆን የልዑልን የድንግልን የቅዱሳን መላእክት ወዳጆችን ለመጀመሪያይቱ ትንሳኤ የታደሉትን ከናንተ ዲያብሎሳዊ አረም ለማጽዳት ታስቦ ብቻ ነው። ቃሉን ማሳከር የሚያነበውንም ሰው ማሳሳት ለመረዳት የሚቸግረውንም ሰው ኢላማ አድርጎ ጥፋት መስራት ታላቅ ወንጀል ነው ይላል ኢትዮጵያ የዓለም ብርሃን መልእክት 5 ላይ። ይህን ጉዳይ አሁን ላይ ሆኜ ሳስበው ዳንኤል ክብረት ይህን ራእይ ዮሐንስ የዓለም መጨረሻ የሚለውን መጽሐፉን ያሳተመው ኢትዮጵያ የዓለም ብርሃን መልእክትን ለመቃወምና ቃሉን በማሳከር የሚያነበውንም ሰው ለማሳሳትና ለመረዳት የሚቸግረውንም ሰው ዓላማ አድርጎ ጥፋት ለመስራት እንደሆነ ተረድቻለሁ። ክብርና ምስጋና ለእግዚአብሔርና ለእናቱ ቅድስት ድንግል ማርያም ይሁንና ይሄ ተንኮል በእኔና በወንድሜ ላይ ሊሰራ አልቻለም። በእናንተ በወንድሞቼና በእህቶቼ በአባቶቼና በእናቶቼ የኢትዮጵያ ዓለም ብርሃን ቤተሰቦችም ላይ እንደማይሰራ እርግጠኛ ነኝ። ይሄን ነገር እኔና ወንድሜ ብዙ ከተወያየንበት በኋላ ዳንኤል ክብረትና መሰሎቹ ሐሰተኛ ጻፊ እንደሆኑ በማመን ኢትዮጵያ የዓለም ብርሃን መልእክት እውነተኛ የእግዚአብሔር መልእክት እንደሆነና ጻፊውም ትንቢት የተነገረለት ካህን ወንጉሰ ነገስታት ሳልሳዊ ቴዎድሮስ መሆኑን ለማመንና ለመቀበል ብዙ በቂ ምክንያቶች አሉን። ከነዚህም መካከል በመጀመሪያ የመንገዳችን መሪ የዓይናችን ብርሃን የሆነችው እምዬ ቅድስት ድንግል ማርያም በልቦናችን በህሊናችን ስለነገረችን፣ ሁለተኛ መልእክቱን ያገኘነው በረከታቸው ይደርብንና ከአባታችን አባ ዘወንጌል መሆኑ፣ ሶስተኛ በተለያየ ቦታ ያሉ ሌሎች አባቶችና እናቶች ከሚናገሩት ጋር ስናነጻጽረው አንድ አይነት ሆኖ ስላገኘነው ነው። መሽቶ ነጋ በኢትዮጵያ የዓለም ብርሃን መልእክት የመጀመሪያ ገጽ ያለው ማስታወሻ ላይ እንደተገለጸው መልእክቱን ኮፒ አድርጌ ለሰዎች ለመስጠት በኢሜልም ለመላክ በማሰብ መልእክቱን ወደምሰራበት ቢሮ ወስጄ እስካን በማድረግ ወደ ፒዲኤፍ በመቀየር በኢሜልም በፌስቡክም ለማውቃቸው ሰዎች ላኩላቸው። እንዲሁም በሶስት ኮፒ አባዝቼ አንዱን እዛው የምሰራበት ቢሮ ለማውቃት ወዳጄ፣ አንዱን ተከራይቼ የምኖርበት ግቢ ውስጥ ላለው ጎረቤቴ የእግዚአብሔር መልእክት እንደሆነ በመግለጽ በጥንቃቄ እንዲያነቡት በመንገር ሰጠሁኝ። መልእክቱን ከሰጠኋቸው በኋላ ይቀበሉት ወይም ይናቁት ባላውቅም ሁሉም የሚጠይቁኝ ማን እንደጻፈው ነው። እኔም እሱንማ ስታነቡት ታውቁታላችሁ በማለት እናገራለሁ እንጂ እኔ የገባኝን እውነት ማለትም ጸሐፊው ትንቢት የተነገረለት በኢትዮጵያውያን ዘንድ ሳልሳዊ ቴዎድሮስ በመባል የሚጠበቁት አባት ናቸው ብዬ አልናገርም ነበር፣ ምናልባት አንዳንድ አስገዳጅ ሁኔታ ካልገጠመኝ በስተቀር። እንዲሁ መልእክቱን ለአንድ የፌስቡክ ጓደኛዬ ስልክለት ከዚህ በፊት ተክለ ኪዳን በሚባል ሰው አማካኝነት በኢሜሉ እንደደረሰው ነግሮኝ የተክለ ኪዳንን የፌስቡክ አድራሻ ስለላከልኝ በዚህ አጋጣሚ ነበር ከወንድሜ ተክለ ኪዳን ጋር የተገናኘን። እሱም ሌሎች ያላነበብኳቸውን ኢትዮጵያ የዓለም ብርሃን መልእክቶችን እንዲሁም የራሱንም መጽሐፎች ጨምሮ ላከልኝ። ወንድሜን ተክለ ኪዳን ብዙ ጥያቄ የጠይቀው ነበር፣ በቂ መልስም ይሰጠኝ ነበር። በነገራችን ላይ በዚህ አጋጣሚ ነበር ወንድም ተክለ ኪዳን ፌስቡክ ገጹ ላይ የኢትዮጵያ የዓለም ብርሃን መልእክት አስተላላፊ በኢትዮጵያውያን ዘንድ ካህን ወንጉሰ ነገስት ሳልሳዊ ቴዎድሮስ በመባል የሚጠበቁት መሆናቸውን ሲናገር እኔና ወንድሜ የተረዳነው እውነት እንደሆነ ያረጋገጥንበትና ይህን ምስጢር የተረዱ ሌሎች ሰዎችም እንደሚኖሩ ተረድተናል። በዚህ አጋጣሚ ወንድማችን ተክለ ኪዳንን በወንድሜም በኔም ስም ሳላመሰግነው ማለት አልፈልግም። ወንድማችን ተክለ ኪዳን እግዚአብሔር ይስጥልን። የሚገርማችሁ ነገር አሁን በተቀናጀ ሁኔታ ኢትዮጵያ የዓለም ብርሃን መልእክትን የሚተቹ አገልጋዮቹን የሚያሳድዱ
ዲያቆን ነን፣ መምህር ነን፣ ዶክተር ነን፣ ሰባኪ ነን፣ ሊቀ ሊቃውንት ነን ለሚሉት ለዳንኤል ክብረት፣ ለዶክተር ዘበነ ለማ፣ ለዲያቆን ሄኖክ ኃይሌ፣ ለዲያቆን ዮርዳኖስ አበበ እንዲሁም ለሌሎች ለብዙዎች እነዚህ ግንባር ቀደም ስለሆኑ በቅንነት መልእክቱን ልኬላቸው ነበር። አንዳቸውም ግን መልስ አልሰጡኝም። እንግዲህ እነዚህ ለአንድ ምዕመን እንኳ የማይጨነቁ ዲያቆን መምህር ነን የሚሉ አሁን በአንድ ሐሳብ ሆነው የማይስማሙት እንኳ አንድ ላይ ሆነው በኢትዮጵያ የዓለም ብርሃን መልእክትና አዘጋጆች ላይ ሲዘምቱ ሳይ ገረመኝ። እነዚህን ሰዎች በፊትም በጣም እከታተላቸው አደንቃቸውም ነበር። ክብርና ምስጋና ለመድኃኔዓለምና ለእናቱ እምዬ ድንግል ማርያም ይሁንና ኢትዮጵያ የዓለም ብርሃን መልእክትን ካገኘው በኋላ የአባታችን አለቃ እያሌውን ታምሩን ትምህርቶች ካገኘው በኋላ የአሁኖቹ ሰባኪዎች መምህራንን ባዮች ሳይገባቸው ቦታው ላይ እንደተቀመጡ ተረድቻለሁ። ወይራና ሰገዱ ባላባቱ ጠፍቶ ባህር ዛፍ ገነነ ከሰው አገር መጥቶ እደግመዋለሁ። ወይራና ሰገዱ ባላባቱ ጠፍቶ ባህር ዛፍ ገነነ ከሰው አገር መጥቶ እንዲል ባለቅኔ 30ና 40 ዓመት በየገዳሙና ደብሩ ተንከራተው ጥሬ ቆርጥመው ተርበው ተጠምተው ተምረው መንፈስ ቅዱስ የገለጸላቸውን ብቻ የሚያስተምሩት የእግዚአብሔር ባሪያዎች እየሞቱና እየተሰደዱ አልቀው እነዚህ የዘመናችን ሰባኪዎች የሚመሩት በእውነትና በመንፈስ ቅዱስ ሳይሆን በስጋና ደም ስሜታቸው በዓላማዊ ዕውቀት በጨበጡት ሰርቲፊኬትና ዶክትሬት ሃይማኖታዊ ትምህርት ላይ ሳይንስ በመቀላቀል ትውልዱን ከእምነት እያስወጡት ያሉ የዘመናችን ጉዶች ናቸው። በዚህ አጋጣሚ የኢትዮጵያ የዓለም ብርሃን ቤተሰቦች አባታችን ገብረ መድህን የሚያስተላልፉትን ትምህርቶች እየደጋገማችሁ አድምጧቸው። በረከታቸው ይደርብንና የአባታችን አለቃ እያሌው ታምሩን መጽሐፍት በድምፅ ያስተላልፏቸውን ትምህርቶችም አድምጧቸው። ወንጌልን፣ ሥርዓተ ቤተ ክርስቲያንን፣ ታሪክን ትማሩባቸዋላችሁ። አሁን ያለውንም ዓለም ላይ በተለይ በኢትዮጵያ ላይ እየተከናወነው ያለውን ጉዳይ ራሱ ለመመልከት እንደ መነጽር ያገለግላችኋል። በመጽሐፍ ቅዱስና በሌሎች ገድላትና ድርሳናት እንደምንረዳው እግዚአብሔር ሕዝብ ሲሰደድ ጻድቃንን አብረው እንዲሰደዱ ያደርግ ነበር። እነ ነቢዩ ዳንኤል፣ እነ ነቢዩ ኤርምያስ፣ እነ ነቢዩ ሕዝቅኤል ከእስራኤላውያን ጋር አብረው እንዲሰደዱ አድርጎ በእግዚአብሔር ተስፋ እንዳይቆርጡና ሃይማኖታቸውን እንዳይተዉ እንዲያስተምሯቸው እንዲያጽናኗቸው አድርጓል። እግዚአብሔር ለኢትዮጵያውያንም እንዲሁ ያደርጋል፣ እያደረገም ነው። በተለይም ከንጉሠ ነገሥት ቀዳማዊ ኃይለሥላሴ ጀምሮ ሃይማኖት የግል ነው፣ ሀገር የጋራ ነው የሚል አዋጅ ታውጁ፣ ከዛም እግዚአብሔር የለም የሚል የደርግ መንግሥት ከመጣ ጀምሮ እስካሁን ድረስ እግዚአብሔር ብዙ አባቶችን አስነስቷል። በግንባር የነበሩትን እንኳ ብንጠቅስ አባ ዘወንጌሉን፣ አለቃ እያሌው ታምሩን፣ አባ መሐ ኢየሱስን፣ ኢትዮጵያ የዓለም ብርሃን መልእክትን፣ አቡነ እንድርያስን፣ አባ ብርሃኑን እንዲሁም እኔ የማውቃቸውን ነው እየጠቀስኩ ያለሁት እንጂ እንዲሁም ሌሎች ብዙ አባቶችና እናቶች ራሳቸው በችግር በስደት በሐዘን ውስጥ ሆነው በብዙ መከራና ችግር ውስጥ ያለውን የኢትዮጵያን ሕዝብ እያስተማሩና እየመከሩ የእግዚአብሔርን መልእክት እያስተላለፉ ሕዝቡ በንስሐ እንዲመለስ በተደጋጋሚ ጮኸዋል። አሁንም እየጮኹ ነው። ግን ማን ሰማ? እጅግ በጣም ጥቂቶች ተጠቅመውበታል። እንግዲህ የሚሰማ ይስማ፣ የማይሰማ አይስማ እንዲል መጽሐፍ። እንዲህ እንዲህ እያለ ቀናቶች፣ ሳምንታት፣ ወራቶች፣ ዓመታት ተቆጠሩ። ኢትዮጵያ የዓለም ብርሃን መልእክት የሕይወታችን አንዱ አካል ሆኗል። መልእክቱን እንዲሁ በውስጥም የተጠቀሱትን የመጽሐፍ ቅዱስ ቃላት ደጋግሜ ስለማነባቸው ብዥታ አይፈጥርብኝም። እንደውም ዓለምን መመልከቻ መነጸሬ አድርጌዋለሁ። ስለ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኢትዮጵያና በእግዚአብሔር መካከል በኢትዮጵያና በድንግል ማርያም መካከል ያለውን ጥብቅ ፍቅርና ምስጢር እየተረዳው የእግዚአብሔርን ድንቅ አሰራር አመስጋኝ አድርጎኛል። የአንተን ሥራ የአንተን ክብር ማን ይመራመር እንዲል በገና አደርዳሪ ማመስገን ብቻ። አዎ ኢትዮጵያ የዓለም ብርሃን መልእክትን ካገኘው በኋላ ንስሐ እንድገባ እጅግ ረድቶኛል። ተዋሕዶ ቤተ ክርስቲያንን እንደነ አለቃ እያሌው ያሉ እንቁ አባቶችን እንዳውቅ
ኢትዮጵያ ሀገሬን በእጥፍ እንደወድና ለሷ አንድ ሰራ እንዲሁም ኡነትን ብቻ እንዳነክስ አስተምሮኛል። አሁንም በነብሩክ አስተባባሪነት በራየ ዮሐንስ ሃያ ቻናል እንዲሁም በሌሎች ተባባሪ ወንድሞች በአባታችን ገብረ መድን እየተሰጡ ያሉ ትምህርቶች ምክሮች የናንተም የኢትዮጵያ ዓለም ብርሃን ቤተሰቦች ምስክርነት ልብን የሚሰብሩ እምነትን የሚያጠነክሩ ናቸው። ሰው ልቡ ካልተሰበረ ለለውጥ አይነሳም። ሰው ልቡ ተሰብሮ ካልተጸጸተ ለንስሐ አይበቃም። እምነቱም የጠነከረ አይሆንምና ታላቅ ወንድሜና እኔ ኢትዮጵያ የዓለም ብርሃን መልእክት በበቂ ሁኔታ ለሰዎች ለማድረስ በማሰብ ኢትዮጵያ የዓለም ብርሃን በሚል ስም የዩቲዩብ ቻናልና የፌስቡክ ገጽ በመክፈት መልእክቱን በጽሑፍ በድምጽና በምስል በማቀናበር መልቀቅ ጀመርን። ሰውም ያየው ጀመር። እንዲህ ያስተላለፈን ይያለ የ2012 ዓመተ ምህረት አብይ ጾም ደርሶ ስለነበረ ወንድሜ ጾሙን በቤተክርስቲያን ለማሳለፍ ሹዋ ውስጥ ወዳለ ወደ አንድ ቤተክርስቲያን ሲሄድ እኔም ወደ ዘብር ቅዱስ ገብርኤል ሄድኩኝ። ከአንድ ወር በላይ በነበረኝ ቆይታዬ አጋጣሚውን ባገኘው ቁጥር ኢትዮጵያ የዓለም ብርሃን መልእክት ያስጨበጠኝን እውነት አባማ ኢየሱስ ያስተላለፉትን መልእክት ለማገኛቸው ሰዎች የኢትዮጵያ ትንሣኤ እንደደረሰና የተበደሉ የሚካሱበት ጠንቋይ፣ መተተኛ፣ ዘረኛ እንደሚወገድና ደጉ ዘመን እንደሚመጣ እናገር ነበር። አብዛኛዎቹ እጅግ ደስ ይላቸው ነበር። ልቆይ ያሰብኩትን ያህል ጊዜ ቆይቼ የምፈልገውን አድርጌ ወደ አዲስ አበባ ተመለስኩ። ወንድሜ ቀድሞ ተመልሶ ስለነበር እንደተለመደው መረጃና ገጠመኞቻችን ስንነጋገር ራእየ ዮሐንስ 20 የሚባል በቴሌግራም የኢትዮጵያ ዓለም ብርሃን የሚባል ምዝገባ እያደረጉ እንደሆነ ሲነግረኝ ወንድሜን ተክለ ኪዳንን ሳናግረው እውነት እንደሆነ ነግሮኝ እኔም በቴሌግራም ገጻቸው ላይ የሚለቀቁትን ኢትዮጵያ የዓለም ብርሃን መልእክታቶች ከኛ ከያዝነው መልእክት ጋር አነጻጽሬ ትክክል እንደሆነ አረጋገጡ። የተባለው ጊዜ እንደደረሰና የእግዚአብሔርና የድንግል ማርያም ባሪያ አባታችን ገብረ መድህን ሳልሳዊ ቴዎድሮስ የተበተኑትን የእግዚአብሔርና የድንግል ማርያም ሕዝቦች መሰብሰብ መጀመሩን ተረድቼ ዘብር ቅዱስ ገብርኤል እያለው ያየሁት ሕልም እና የገባሁበት ቤት ትዝ አለኝ። ሕልሙም እንደዚህ ነው። እኔ በሩ የተከፈተ አጥሩ በአረንጓዴ ቢጫ ቀይ ሰንደቅ ዓላማ የተጌጠ የሚያምር ቤት ከመግቢያ በሩ ላይ ቆሜያለሁ። ከግቢው ውስጥ ዝክር ድግስ አለ። በአረንጓዴ ቢጫ ቀይ ሰንደቅ ዓላማ የተዋቡ ነጫጭ ድንኳኖች ተተክለዋል። ነጫጭ ልብስ የለበሱ ብዙ ሰዎች ከውስጥ አሉ። ሌሎችም ከውጭ ወደ ውስጥ ይገባሉ። እኔ ግን ለመግባት በጣም ፈርቼ ስለነበር በበሩ በኩል ብቅ እያልኩኝ ወደ ውስጥ ስመለከት ድንገት ከዚህ በፊት አራዳ ጊዮርጊስ የማውቃቸው ዝክር እየዘከሩ ሕዝቡን የሚያበሉ አባ እስመል ዓለም የሚባሉ አባት እሳቸው ከግቢው ውስጥ ሆነው እኔ ከመግቢያ በሩ ላይ ሆኜ ዐይን ለዐይን ተያየን። ከዛም ሁለት እጃቸውን ወደ ጎን ዘርግተው ና የኔ ልጅ አትፍራ፣ ና የኔ ልጅ ምሮሃል፣ ምሬሃለሁ፣ ግባ ሲሉኝ ደስ ብሎኝ ወደ ውስጥ እንደገባው ከእንቅልፌ ነቃው። እንግዲህ ሕልሙን አሁን ላይ ሆኜ ስረዳው ያ የገባሁበት ቤት ወደዚህ ወደ ኢትዮጵያ የዓለም ብርሃን ቤተሰብነት እንደሆነ ተረድቻለሁ። ከዚህ በኋላ ከአንድ ወር በላይ ሳልከፍት የቆየሁትን የዩቲዩብ እና የፌስቡክ ገጽ ከፍቼ ስመለከት ተመልካችና ተከታታዩ በእጥፍ ጨምሮ በሺህ የሚቆጠሩ ሰዎች እየተከታተሉት እንደሆነ ሳይ ለበለጠ ሥራ አነሳሳን። የተላኩልንን መልእክታትም ሳነብ አንዱ የደረሰን መልእክት ኢትዮጵያ የዓለም ብርሃን መልእክትን የዩቲዩብም የፌስቡክም የምትሰሩት እናንተ ከሆናችሁ ወንድማችን ብሩክ ይፈልጋችኋልና አናግሩት የሚል ነበር። ባስቀመጡልኝ ስልክ ደውለን ብሩክን አገኘን፣ አወራነው። የአንደኛው ዙር መታወቂያ የምንኖርበት ቦታ ድረስ ተላከልን። ወንድም ተክለ ኪዳንንና ወንድም ብሩክን ማግኘታችን ለእኛ ይሰማን የነበረውን ባይተዋርነት አስወግዶልናልና ብዙ የኢትዮጵያ የዓለም ብርሃን ቤተሰቦች እንዳሉ ተደርተናል፣ ደስም ብሎናል። ይኸው እንግዲህ በአምላካችን በልዑል እግዚአብሔርና በእናታችን በእምዬ ማርያም ተስፋ ከኢትዮጵያ የዓለም ብርሃን መልእክት ጋር የኢትዮጵያን ትንሣኤ በእምነት በተስፋ በፍቅር እየጠበቅን መኖር ከጀመርን 5 ዓመት አለፈን። እግዚአብሔር ይመስገን። እመብርሃን ትክበር ትመስገን። አሜን።
ብሎ አምላካችን ኑልኝ መንጋዎቼ። እንግዲህ ውድ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እስኪ አሁን ደግሞ እግዚአብሔርና እናቱ እምዬ ቅድስት ድንግል ማርያም በህልም ያሳዩኝን ለእናንተ የሚጠቅምና የሚያስተምር ከሆነ ልናገር። አንደኛ፣ በህልም ይህን አየሁ። ቀኑን አላስታውስም፣ ግን 2012 ዓመተ ምህረት ነበር። በምኖርበት ከተማ አጅባር የሚባል ሰፊ ሜዳ አለ እና ይመስለኛል በዛ ሜዳ አቋርጬ ወደ ቤቴ እየተመለስኩ እያለ ሜዳው ላይ ጥላ ያለው የቆየ ሰፋፊ ቅርንጫፍ ያለው ባህር ዛፍ አለ። ይህ ባህር ዛፍ በጥምቀት በዓል ታቦት ወደ ማደሪያቸው ሲሄዱ እዚህ ባህር ዛፍ ስር ለትንሽ ጊዜ ያርፉ እንደነበረ አስታውሳለሁ። ይህን ባህር ዛፍ ከኋላዬ ትቼ ሲሄድ ከኋላዬ የሚጣራ ድምፅ ሰማሁ። ዝም ብዬ ሊሄድ ስል አቡሽ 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 ብለው በተደጋጋሚ ሲጠሩኝ ድምፁ ወደ መጣበት አቅጣጫ ዞሬ ስመለከት እዛ ዛፍ ስር የተሰባሰቡ ሰዎች አየሁኝ። ነጭ የለበሱ ካህናት፣ ቢጫ የለበሱ መነኮሳት ተመለከትኩ። የሆነ ቦታ የጠፋቸው ይመስላሉ። በዚህ ነው በዚያ ነው እየተባባሉ አቅጣጫ ይጠቋቆማሉ፣ ይከራከራሉ። እኔም አቤት ብዬ ቀረብ ብዬ ስመለከታቸው ዓይኔ ዛፉን ተደግፈው ቁጭ ካሉት አባት ላይ አረፈ። ደነገጥኩ። ያዩኛል፣ አያቸዋለሁ። ዓይናቸው ጎላጎላ ያለ ነው። ፊታቸው ቀላ ያለ ግርማ ሞገሳቸው ያስደነግጣል። ቆብ ደፍተዋል። በእጃቸው መስቀል ይዘዋል። ደረታቸው ላይ ሦስት የአንገት መስቀል አለ። በልቤ እንዴት ደስ የሚሉ አባት ናቸው፣ ምን አለ በባረኩኝ እያልኩኝ ምን ቸግሯችሁ ምን ጠፍቷችሁ ነው አልኳቸው። እሳቸውም አቡሽ የሥላሴ ቤተ ክርስቲያን ወዴት ነው አሉኝ። እኔም በባጃጅ አሳፍሬ ለወስዳቸው አሰብኩና ብዙ ስለሆኑ የያዝኩት ገንዘብ እንደማይበቃኝ አውቄ በዚህ ዋናውን አስፋልት ይዛችሁ ከማዞሪያው እስክትደርሱ ወደ ላይ ከሄዳችሁ በኋላ ወደ ግራ ታጥፋችሁ ወደ ላይ ጥቂት እንደሄዳችሁ ፊት ለፊት ታገኙታላችሁ ብዬ ጠቆምኳቸው። ያም አባት ጎሽ በሉ እንሂድ ተነሱ ብለው ብድግ ሲሉ እኔ ደግሞ አባ ይባርኩኝ ብዬ እግራቸው ስር ስወድቅ አይመባረክ ብለው እንደ መሳቅ አሉና በአንድ እጃቸው ግንባሬን አጣብቀው ሲይዙኝ ሰዎች ጠበል ሲጠመቁ እንደሚጮሁት በጣም ጮውኩኝ። ጩኸቴን ራሴ በልቤ እየሰማሁት ደነገጥኩኝ። ስንት ጸበል ስጠመቅ ያልጮውኩኝ ያልተጋለጠ መንፈስ እሳቸው በአንዴ አስጮሁት እያልኩ በጣም ጮውኩኝ። ረመ ብርሃን እውነት አድርጊ እባክሽ እያልኩኝ ዘወትር ከሚያስቸግረኝ ህመም እንድታላቅቀኝ ህልም ላይ ሆኜ ህልም ሳይሆን እውነት እንዲሆን እየተመኘው ከእንቅልፍ የነቃው ይህችን የድህነት ቀን ዘወትር እጠብቃታለሁ። ሁለተኛው ታህሳስ 24 2013 ዓ.ም ያየሁት ህልም እንዲህ ነው። ከፍ ያለ ተራራ ቦታ ላይ ያለው ይመስለኛል። ዙሪያውን ውር ውር የሚሉ ቋጠሮ የተሸከሙ ሰዎች ከፊታችን ምንድን ነው ምንድን ነው እየተባባሉ ይጯጯሃሉ። እኔም ድምፃቸውን ሰምቼ ወደሚሉት አቅጣጫ ስመለከት በጣም ትልቅ ሰፊ ጉድጓድ ተደርምሷል። በድንጋጤ አፋፉ ላይ ሆኜ ወደ ተደረመሰው ጉድጓድ ስመለከት ከጉድጓዱ ስር ካለው ግድግዳ ላይ የተፈለፈለ በጣም ትልቅ የጌታችን የኢየሱስ ክርስቶስን ስቅለት የሚያሳይ ፍልፍል መስቀል ተመለከትኩ። በመገረምና በመደነቅ እጄን ወደ መስቀሉ እየጠቆምኩ ተመልከቱ የእግዚአብሔርን ታምር፣ መስቀሉን አያችሁት እያልኩ ከአጠገቤ ላሉ አንድ የጳጳስ ልብስ የለበሱ አባት ለሳቸውም ለሌሎችም ላላዩት ሰዎች በመጠቆም ሳሳይ ያዩት ሰዎች በነገሩ ተደንቀው መስቀሉን ቀርበው ለማየት ወደ ታች ወደ ገደሉ መውረድ ሲጀምሩ ከጎኔ የነበሩት የጳጳስ ልብስ የለበሱት ሽማግሌ አባት ልጄ ወደ ታች ልትሄድ ከሆነ ደግፈኝና ይዘኸኝ አብረህ ውሰደኝ ይሉኛል። እኔም እሽ ብዬ ደግፊያቸው ገደሉን መውረድ ስንጀምር ገደሉ ቀጭን መውጫና መውረጃ ደረጃ ተሰርቶለታል፣ ግን ጭቃ ስለሆነ መራመድ ስለከበዳቸው
ምርኩዛቸውን እንደያዙ በሁለት እጄ ሲሸከማቸው ክብደታቸው በጣም ስለቀለለኝ ዝቅብዬ መልካቸውን ሳየው ሶስተኛውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ተክለ ሃይማኖትን መሰሉኝ። ደሞ እሳቸው አርፈዋል ማናቸው እያልኩ ጉዟችንን ቀጠልን። እኒህ አባትም ልጄ በዚህ ጭቃና ገደል ተያይዘን መውደቃችን ነው ሲሉኝ አንወድቅም አባ እያልኳቸው በሰላም ፍልፍል መስቀሉ ወዳለበት ቦታ ደረስን። የመድኃኔዓለምን ስቅለት የሚያሳየውን ፍልፍል ቅርጽ ስንመለከተው ትልቅ ነው። በጣም ያምራል። በጣምም ያስደነግጣል። ብዙም ሳንቀርብ ዙሪያውን ስንመለከት ደግሞ የሐዋርያው ቅዱስ ጴጥሮስን ቁልቁል ተሰቅሎ የሚያሳይ ፍልፍል ቅርጽ ተመለከትን። እያደነቅን ከኒሆ አባት ጋር ቁጭ ብለን ስናወራ አንድ ሕፃን የኢየሱስ ክርስቶስን ስቅለቱን ወደሚያሳየው ፍልፍል በጣም ሲጠጋ ከኔ ጋር የነበሩት ጳጳስ ተመለሱ፣ ሳይባረክ ወደ እሱ አትቅረቡ እያሉ ይከለክሉ ነበር። ከኒሁ ጳጳስ ጋር ስላየነው ነገር እያደነቅን እያወራን እያለ እኛ ከተቀመጥንበት ፈቀቅ ብሎ የተቀመጠ አንድ ሰው ስለ ኢትዮጵያ ተክዞ ተስፋ ቆርጦ ሲያወራ ሰማሁት። እኔም አያይዤ በኢትዮጵያ የዓለም ብርሃን መልእክት የጨበጥኩትን እውነት አይዞህ፣ የኢትዮጵያ ትንሣኤ ደርሷል። ኢትዮጵያና ተዋሕዶ እምነትን ለማጥፋት እየሰሩ ያሉ ሀገራት የእምነት ተቋማት እንደሚጠፉ ስናገር ሰውየውም ጳጳሱም ራሳቸውን እየነቀነቁ ዝም ብለው ያደምጡኝ ነበር። እኔም የሰውየውስ እሺ ይሁን፣ እኒህ ጳጳስ ግን ኢትዮጵያ የዓለም ብርሃን መልእክትን አያውቁም እንዴ እያልኩ ሳስብ በዚህ መካከል ከእንቅልፌ ነቃ ሁላችኋለሁ። ሦስተኛው ያየሁት ህልም ደግሞ የኢትዮጵያ የዓለም ብርሃን ቤተሰብ ሆኜ የቅድስት ሥላሴን ጽዋ መጠጣት ከጀመርኩ በሦስተኛው ወር ጥር 7 2013 ዓ.ም በምሠራበት ድርጅት ለሥራ ባልደረቦቼ የቅድስት ሥላሴ ጽዋ ከጓደኞቼ ጋር መጠጣት እንደጀመርኩና ብዙ ጥቅም እንዳለው እነሱም የጽዋ ማኅበር በአካባቢያቸው እንዲጀምሩ ነግሬያቸው ወደ ጽዋ ማኅበሬ ሄድኩ። በነጋታው አዋት ቢሮ ስገባ እነዛው የሥራ ባልደረቦቼ እያዩኝ ይንሾካሾካሉ። ምን እንደሚያንሾካሾካቸው ስጠይቃቸው አንዷ የሥራ ባልደረባዬ አይ በመጥፎ አይደለም ያነሳንህ፣ ዛሬ በሕልሜ አንተና ጓደኞችህ ታቦት የተሸከሙ ሦስት ሽማግሌ ሰዎችን አጅባችሁ በጣም ደስ ብሏችሁ እየዘመራችሁ በሰፈራችን ወዳለው ቅድስት ሥላሴ ቤተ ክርስቲያን ስታስገቡ አየኋችሁ አለችኝ። ይህን ስትለኝ ቸሩ መድኃኔዓለም ለእኔ ለደካማና ኃጢአተኛ ልጃቸው የያዝኩት መንገድ ትክክል እንደሆነ ጽዋውን አጠንክሬ እንድይዝ እየነገረኝ እንደሆነ ተረድቼ እግዚአብሔርን አመሰገንኩኝ። ውድ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ከዚህ ቀጥሎ ለተቺዎቻችንና ለአሳዳጆቻችን እንዲሁም ለተጠራጣሪዎች በሙሉ የሚሰማኝን አንዳንድ ነገር ልናገር። ማን ነው ኢትዮጵያን የዓለም ብርሃን ያደረጋት? እንዴትስ ብላ ነው የዓለም ገዢ የምትሆነው እያላችሁ የምትተቹ የእምነት እውራን እናንተ ስላልገባችሁ እኛ ስህተት ነን ማለት ነው እንዴ? አይደለም። እኛን ለመተቸት በምታደርጉት ጥረት ይበልጥ ማንነታችሁ እየተጋለጠ ነው። እንኳን የቅዱሳን አገር ኢትዮጵያ የዝሙትና የምንዝርና አንጋሿ አሜሪካ ባቢሎን ዳቢሎስ ባስጨበጣት ኃይል ዓለምን ተቆጣጥራለች። እና እንዴት ነው እምዬ ኢትዮጵያ ለዘመናት የታመነችለት አምላኳ ልዑል እግዚአብሔር እናቷ እምዬ ቅድስት ድንግል ማርያም በሚሰጧት የማይጠፋ ብርሃን በኦርቶዶክስ ተዋሕዶ ሃይማኖት ለዓለም ታበራለች፣ ተለምናም ገዢ ትሆናለች? አንዱ ግለሰብ ቅዱስ ጳውሎስ የዓለም ብርሃን ከተባለ እንዴት ነው የነ ቅዱስ አቡነ ተክለ ሃይማኖት፣ የነ ቅዱስ ያሬድ፣ የነ ቅዱስ አቡነ ሀብተ ማርያም፣ የነ ቅድስት ጸበለ ማርያም፣ የነ ቅድስት ክርስቶስ ሰምራ ሀገር ኢትዮጵያ እንዴት ነው የዓለም ብርሃን የማትሆነው? የእምነት ጎደሎነት ወይም ኢትዮጵያን አሳንሶ ማየት ካልሆነ በስተቀር ኢትዮጵያ የዓለም ብርሃን አትሆንም፣ የዓለም ገዢ አትሆንም፣ በመጽሐፍ ቅዱስም አልተጠቀሰም፣ አናምንም ለምትሉ ቅዱስ ጳውሎስ እንዲህ ይላል፣ የማያምኑ ቢኖሩ የነሱ አለማመን እግዚአብሔርን ከመኖር የሚያግደው ነገር ነው ወይ? ወይስ
ሌሎችን ከማመን ይከለክላሉ ይላል። እንግዲህ በዚህ የእግዚአብሔር ቃል መሰረት እናንተ የኢትዮጵያ ትንሳኤ የለም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ አትሆንም፣ አናምንም ብትሉ የኢትዮጵያን ትንሳኤ ከመኖር የሚያግደው ነገር ነው ወይ? ወይስ ሌሎችን ከማመን ይከለክላሉ ይላል። ከልጅነቴ ጀምሮ ኢትዮጵያ ሀገረ እግዚአብሔር፣ ኢትዮጵያ የድንግል ማርያም አስራት ሀገር፣ ኢትዮጵያ የቅዱሳን ሀገር እንደሆነች እየሰማውና እየተማርኩ ለሰንደቅ ዓላማው ተነስ፣ ለታቦቱ ስገድ እየተባልኩ ያደግኩኝ ነኝ። ቀስተ ደመና በሰማይ ላይ ሳይ የማርያም መቀነት የኔ እያልኩ ያደግኩ ኢትዮጵያዊ ስለሆንኩ የእናንተ የዘመናችን የካቶሊክ ቴዎሎጂያኖች ሳይንሳዊ የሃይማኖት አስተምህሮ አእምሮዬን ሊበርዘው አቋሜን ሊቀይረው አይችልም። እፈሩ። አሁንም የእግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 60 እንዲህ ይላል፣ ብርሃንሽ መጥቷልና የእግዚአብሔርም ክብር መጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል፣ ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብም ወደ ብርሃንሽ፣ ነገሥታትም ወደ ሞጫሽ ጸዳል ይመጣሉ። ዐይኖችሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። ወንዶች ልጆችሽ ከሩቅ ይመጣሉ፣ ሴቶች ልጆችሽንም በጫንቃ ላይ ይሸከሟቸዋል። በዚያን ጊዜ የባሕሩ በረከት ወደ አንቺ ስለሚመለስ፣ የአሕዛብም ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል፣ ልብሽም ይደነቃል ይሰፋማል። የግመሎች ብዛት የምድያምና የጌፌር ግመሎች ይሸፍኑሻል፣ ሁሉ ከሳባ ይመጣሉ፣ ወርቅንና ዕጣንን ያመጣሉ፣ የእግዚአብሔርንም ምስጋና ያወራሉ። የቄዳር መንጎች ሁሉ ወደ አንቺ ይሰበሰባሉ፣ የነባዮትም አውራ በጎች ያገለግሉሻል። እኔን ደስ ሊያሰኙ በመሠዊያዬ ላይ ይወጣሉ፣ የክብሬንም ቤት አከብራለሁ። እርግቦች ወደ ቤታቸው እንደሚበሩ እነዚህ እንደ ደመና የሚበሩ እነማን ናቸው? እርሱ አክብሮሻልና ለአምላክሽ ለእግዚአብሔር ስምና ለእስራኤል ቅዱስ ልጆችሽን ከሩቅ ከእነርሱ ጋርም ብራቸውንና ወርቃቸውን ያመጡ ዘንድ ደሴቶች የተርሴስ መርከቦችም አስቀድመው ይጠባበቁኛል። በቁጣዬ ቀስፌ በፍቅሬ ምሬሻለሁና መጻተኞች ቅጥርሽን ይሠራሉ፣ ነገሥታቶቻቸውም ያገለግሉሻል፣ በሮችሽም ሁልጊዜ ይከፈታሉ። ሰዎች የአሕዛብን ብልጥግና የተማረኩትንም ነገሥታቶቻቸውን ወደ አንቺ ያመጡ ዘንድ ሌሊትና ቀን አይዘጉም። ለአንቺም የማይገዛ ሕዝብና መንግሥት ይጠፋል፣ እነዚያ አሕዛብም ፈጽመው ይጠፋሉ። የመቅደሴንም ስፍራ ያስጌጡ ዘንድ የሊባኖስ ክብር ጽዱና አስታው ባርሰነቱም ወደ አንቺ ይመጣሉ። የእግሬንም ስፍራ አከብራለሁ። የአስጨናቂዎችሽም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። የእግዚአብሔር ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል። ከሰውም ማንም እስከማያልፍብሽ ድረስ የተተውሽና የተጠላሽ ነበርሽ፣ ነገር ግን የዘላለም ትምክህትና የልጅ ልጅ ደስታ አደርግሻለሁ። የአሕዛብንም ወተት ትጠጫለሽ፣ የነገሥታትንም ጡት ትጠቢያለሽ። እኔም እግዚአብሔር የያዕቆብ ኃያል መድኃኒትሽና ታዳጊሽ እንደሆኑ ታውቂያለሽ። በናስ ፈንታ ወርቅን፣ በብረትም ፈንታ ብርን፣ በእንጨትም ፈንታ ናስን፣ በድንጋይም ፈንታ ብረትን አመጣለሁ። አለቆችሽንም ሰላም፣ የበላይ ገዢዎችሽንም ጽድቅ አደርጋለሁ። ከዚያ በኋላ በምድርሽ ውስጥ ግፍ በዳርቻሽም ውስጥ ጉስቁልናና ቅጥቃጤ አይሰማም። ቅጥርሽን መዳን በሮችሽንም ምስጋና ብለሽ ትጠሪያለሽ። ከዚያ በኋላ እግዚአብሔር የዘላለም ብርሃንሽ አምላክሽም ክብርሽ ይሆናልና ፀሐይ በቀን ብርሃን አይሆንልሽም፣ የጨረቃም ብርሃን በሌሊት አይበራልሽም። እግዚአብሔር የዘላለም ብርሃንሽ ይሆናልና የልቅሶሽም ወራት ታልቃለችና ፀሐይሽ ከዚያ በኋላ አትጠልቅም፣ ጨረቃሽም አይቋረጥም። ሕዝብሽም ሁሉ ጻድቃን ይሆናሉ። እኔም እከብር ዘንድ የአታክልቴን ቡቃያ የእጄን ሥራ የምትሆን ምድሪቱንም ለዘላለም ይወርሳሉ። ታናሹ ለሺህ የሁሉም ታናሹ ለብርቱ ሕዝብ ይሆናል። እኔ እግዚአብሔር በዘመኑ ይህን አፋጥነዋለሁ ይላል። እንግዲህ ትንቢተ ኢሳይያስ ምዕራፍ 60 ከቁጥር 1 እስከ 22።
ለቃሉ የልዑል እግዚአብሔር ስም የተመሰገነ ይሁን። ይሄ ነው እንግዲህ የኢትዮጵያ አምላክ ይሄን ያደርጋል። አሜን። ሌላው ሐሳብና አስተያየት ለሰጠበት የምፈልገው ጉዳይ ያባታችን ያለቃያሌውን ታምሩ ውግዘት ላለመቀበል እንዲሁ የዘመናችን ጳጳሳት፣ ቄስ፣ ዲያቆን፣ መምህራን፣ ሰባኪያን የሚሰጡት ምክንያት አስቂና አሳፋሪ ነው። የሃይማኖት ተጸጽና የግል ኃጢያት እንኳ አይለዩም። እነ አሪዮስ፣ እነ ሊዮን፣ እነ መቅዶኒዮስ እኮ የተወገዙት የሃይማኖት እጸት ስለተገኘባቸው ነው እንጂ በግል ኃጢያታቸው ብቻ አይደለም። የግል ኃጢያት ማለት ሰው ሰው በመሆኑ በሚመጡበት ፈተናዎች የሚሰራቸው ኃጢያቶች ለማለት ነው። አለቃ እያሌው አባ ጳውሎስንና ተባባሪ ጳጳሳትን፣ ካህናትን እንዲሁም ምእመናንን ሲያወግዙ በግል ኃጢያታቸው ሳይሆን የሃይማኖት እጸት ስለተገኘባቸው ነው። ይህም አባ ጳውሎስ የኢትዮጵያ ቤተ ክርስቲያንን ሥርዓቷን አፍርሰው በአዲስ ካቶሊካዊ ሥርዓት በመተካታቸውና የኑፋቄ መጽሐፍ በመጻፋቸው ነው። የሃይማኖት እጸት የነበረበት አሪዮስ በሊቃውንቱ ሲወገዝ በልቡ ሳይሆን በአፉ ብቻ አምኖ ከነ ክህደቱ በድፍረት ቤተ ክርስቲያን ገብቶ ሲያስቀድስ የደረሰበትን ቅጣት በታሪክ ሁላችንም የምናውቀው ነው። ስለዚህ የአባታችን አለቃ እያሌው ታምሩን ውግዘት እንዳይፈታና የቀደመው የቤተ ክርስቲያን ሥርዓት እንዳይመለስ የሚፈልጉትን አካላት በሁለት ከፍለን እናያቸው። አንደኛው ጉዳዩን በዓላማ የሚያራምዱት የቤተ ክህነት ሰዎች የሚያቀርቧቸው ምክንያቶችና ሁለተኛ የችግሩን ምንነት በውል ያልተረዱ ምእመናን የሚያቀርቧቸው ምክንያቶች ናቸው። እስኪ አንድ በአንድ እንያቸው። የመጀመሪያው ጉዳዩን በዓላማ የሚያራምዱት የቤተ ክህነት ሰዎች የሚያቀርቧቸው ምክንያቶች ናቸው። እነዚህም አንደኛው የእምነትና የክህደት ቃላቸውን ሳይሰጡ ነው ወይ የሚያወግዙት የሚል ነው። እርግጥ ነው በቀደሙ የቤተ ክርስቲያን ታሪክ አልፎ አልፎ የሚነሱትን መናፍቃን አባቶቻችን በግል መክረው አስተምረው አልመለስ ካሉ በጉባኤ የእምነትና የክህደት ቃላቸውን ተጠይቀው በስህተታቸው ከጸኑ ያወግዟቸዋል። ይህ እንግዲህ በእውነተኞቹ አባቶች መካከል አንዳንድ መናፍቃን ብቅ ሲሉ ነው። በእኛ በአመፀኞቹ ትውልዶች ዘመን ደግሞ ነገሩ የተገላቢጦች ሆኖ አጥፊዎቹ ብዙ፣ ጥፋቱን ተቃዋሚ አንድ ብቻ ሆኖ በመገኘቱ በቀደመው ሥርዓት መሄድ አልተቻለም። ይህም ባለመኖሩ አለቃ እያሌው ድንገት ተነስተው ውግዘቱን አላስተላለፉም። ሥርዓቱን ጠብቀው በመጀመሪያ ለራሳቸው ለፓትርያርኩ፣ በመቀጠል ለሲኖዶሱ ጽሕፈት ቤት፣ ከዚያም ለሁሉም ጳጳሳት በየአድራሻቸው፣ በመጨረሻም ከሁሉም ሀገረ ስብከት የተሰበሰቡ ሥራ አስኪያጆችን፣ አስተዳዳሪዎች፣ የሰበካ ጉባኤ ተመራጮች፣ የሰንበት ትምህርት ቤት ተወካዮችና ልዩ ልዩ የቤተ ክህነት ሠራተኞች በተገኙበት በ1987 ዓመተ ምሕረት የጥቅምቱ አጠቃላይ የሰበካ ጉባኤ ስብሰባ ላይ አቤቱታቸውን ቢያቀርቡም ከየትኛውም አቅጣጫ መልስ ባለማግኘታቸውና ፓትርያርኩም ሥልጣናቸውን መከታ በማድረግ በጥፋታቸው እየገፉበት ስለሄዱ አለቃም የመጨረሻ ምርጫቸው የሆነውን ግዝት ለማስተላለፍ ተገደዋል። ሁለተኛው ቄስ ያወገዘውን ጳጳስ ፓትርያርክ ይፈተዋል የሚል ነው። ይህ ሐሳብ በመጀመሪያ ክህነት አንዲት መሆኗን ካለመገንዘብ የመነጨ ነው። በቤተ ክርስቲያን አገልግሎት ከቅስና ቀጥሎ የሚሰጡት ማለትም ኤጲስቆጶስ፣ ጳጳስ፣ ሊቀ ጳጳስ የሚባሉት ሹመቶች የሚያመለክቱት የተሾሙበትን የማስተዳደር ኃላፊነት ደረጃ የሚገልጹ ናቸው። ጳጳስ ከሆነ ኃላፊነቱ ለተመደበበት ሀገረ ስብከት ሲሆን፣ ሊቀ ጳጳስ ወይም ፓትርያርክ ሲሆን ደግሞ መላዋን ቤተ ክርስቲያንን የማስተዳደሩን ኃላፊነት መረከቡን የሚያመለክት ነው። ከዚህ ባለፈ ኃጢአትን በማሰርና በመፍታት በማጥመቅና በማቁረብ በመሳሰሉት የክህነት አገልግሎቶች በኩል በቄሱና በጳጳሱ መካከል መበላለጥ የለም። ከዚህ አንጻር ሃይማኖትና ሥርዓት አበላሽተው የተወገዙት ጳጳሳትና ፓትርያርኩ ውግዘቱን ሊፈቱ ይችላሉ ማለት አንድ እስረኛ ራሱ እስር ቤት እያለ ሌላውን እስረኛ ይፈታል እንደማለት ያለና አጠቃላይ ከሃይማኖታዊ እይታ የወጣ አመለካከት ነው። ሦስተኛው ደግሞ አለቃ እያሌውና ፓትርያርኩ ከዚህ ዓለም ስለተለዩ ውግዘቱ ተሽሯል የሚል ነው። ይህም እንደ ሌሎቹ ሰንካላ ሐሳቦች ራስን እየሸነገሉ ለማለፍ ካልሆነ በስተቀር እውነትነት የለውም። ምክንያቱም
ፓትርያርኩ አቡነ ጳውሎስ በሕይወት እያሉ የተወገዙበትን ጥፋት ቀሪዎቹ ጳጳሳትና በእርሳቸው የተተኩት ፓትርያርክ የነበረውን ስህተት በማረም ፈንታ የበለጠ አስፍተውና አጉልተው እየሰሩት በመሆኑ የመጀመሪያው ውግዘት ዛሬም ይሰራል። ለዚህም ቅዱስ ጳውሎስ በገላትያ ምዕራፍ 1 ቁጥር 9 ላይ አስቀድሜ እንደተናገርኩ አሁንም ደግሞ ካስተማርናችሁ ሌላ ትምህርት ያስተማሯችሁ ቢኖሩ ውጉዝ ይሁኑ እላለሁ በማለት የተናገረው ቃለ እግዚአብሔር በሱ እግር ለተተኩት እስከ ምጽአት ለሚነሱት ካህናት ሁሉ እንጂ ለራሱ ብቻ አይደለም። እንዲሁም ካህናት ከሞቱም በኋላ ቢሆን ቃላቸው እንደሚሰራ በወንጌል ከተመዘገበልን ከጌታችን ትምህርት ለምሳሌ ብንጠቅስ 12ቱ ሐዋርያት ጌታችንን ሁሉን ትተን ለተከተልንህ ለእኛ ዋጋችን ምንድን ነው ብለው ቢጠይቁት ጌታችን በዳግም ምጽአት ለፍርድ በሚመጣበት ጊዜ በ12ቱ ዙፋን ተቀምጠው እንደሚፈርዱ ነግሯቸዋል። በማቴዎስ ወንጌል ምዕራፍ 19 ከቁጥር 27 ጌታችን በዚህ ክፍለ ትምህርቱ ቅዱሳን ሐዋርያት ልክ እንደ ክርስቶስ ኑኡ ሐቤ ሁሩ እምኔ ብለው ይፈርዳሉ ማለቱ ሳይሆን እነሱ በምድር እያሉ ባስተማሩት ትምህርት ባደረጉት ተአምራት አምኖ የተገኘ እንደሚፈረድለት፣ ያላመነው እንደሚፈረድበት ለማጠየቅ ለማስገንዘብ ነው። እንዲሁም ጌታችን ጻፍትና ፈሪሳውያንን ከጻድቁ አቤል ጀምሮ እስከ ካህኑ ዘካርያስ ድረስ የፈሰሰው የጻድቃን ደም በእናንተ ላይ ይደርሳል ብሎ ገስጿቸዋል። የማቴዎስ ወንጌል ምዕራፍ 23 ከቁጥር 35። ስለዚህ ደም አልባው ሰማዕት አለቃ እያለው ታምሩ በአካለ ነፍስ ሆነው የተበላሸው እምነትና ሥርዓት እስኪስተካከል ድረስ ጩኸታቸውን አያቋርጡም። እግዚአብሔርም በጊዜው ጊዜ መፍረዱ አይቀርም። ሌላው ደግሞ የችግሩን ምንነት በውል ያልተረዱ ምዕመናን የሚያቀርቧቸው ምክንያቶች ናቸው። እነዚህም አንደኛው ምዕመናን የሚያቀርቧቸው ሰንካላ ምክንያት ማንም ካህን ቢቀድስ የሚቀድሱት ቅዱሳን መላእክት ስለሆኑ የሚል ነው። ቅድስት ቤተ ክርስቲያን በአጸደ ሥጋም በአጸደ ነፍስም ያሉ ክርስቲያኖች ኅብረት በመሆኗ ቅዱሳን በማንኛውም አገልግሎት በረድኤት የሚራዱ ሲሆን፣ ቅዱሳን መላእክት ደግሞ የሚቀርበውን ጸሎትና መሥዋዕት በማሳረግ የሚራዱ ናቸው። የሥርዓተ ቁርባን አገልግሎት ግን የሚከናወነው በካህናት ብቻ ነው። በቤተ ክርስቲያን ትምህርት ከመላእክት ክብር የካህናት ክብር ይበልጣል የሚባለውም መላእክት በእጃቸው የማይነኩትን የጌታችንን የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደሙ ካህናት በእጃቸው ስለሚፈትቱት ነው። ይህም አገልግሎት ሊሰምር የሚችለው ካህኑ ክህነቱን ጠብቆ በፈሪያ እግዚአብሔር ሆኖ ሲያገለግል እንጂ በትዕቢትና በድፍረት ከዚያም አልፎ በኑፋቄ መንፈስ ውስጥ ሆኖ ለታይታ ወይም የሥራ ግዴታን ለመወጣት ብቻ የሚያቀርበው ከሆነ መላእክትም አያሳርጉትም፣ እግዚአብሔርም አይቀበለውም። የቃየልን መሥዋዕት ቁራ እንደበተነበት ልብ እንበል። ሁለተኛው ምዕመናን የሚያቀርቧቸው ሰንካላ ምክንያት ደግሞ መስቀሉ ጌታ የተሰቀለበት ስለሆነ ማንኛውም ካህን ቢያሳልመን ችግር የለውም የሚል ነው። ከዚህ ላይ ማንም ቢያሳልመን ችግር የለውም ካል ለምን መስቀሉን ከእንጨት የሠራው አናጢ ወይንም ከብረት የሠራው አንጥረኛ ወይንም የሚሸጠው ነጋዴ ለምን አያሳልመንም ብለን ብንጠይቅ እነሱ ሥልጣነ ክህነት ስለሌላቸው ነው መልሱ። እንዲህ ከሆነ ከመስቀሉ የሚገኘውን በረከት ልናገኝ የምንችለው ሥልጣነ ክህነት ያለው ካህን ማለትም ከውግዘቱ ነፃ የሆነ ካህን ሲያሳልመን ብቻ ነው። ሦስተኛው ምዕመናን የሚያቀርቧቸው ሰንካላ ምክንያት ደግሞ እግዚአብሔር የሾማቸውን መቃወም አይገባም የሚል ነው። ይህ አባባል በመሠረተ ሐሳብነቱ ትክክል ቢሆንም ፓትርያርኩም ሆነ ሌሎቹ የእሳቸውን ፈለግ የሚከተሉት ጳጳሳት ቤተ ክርስቲያንን በእውነት ለማገልገል የገቡትን የመሐላ ቃል አፍርሰው ሹመታቸውን እንደ ይሁዳ በፈቃዳቸው ስለተዉት ለቤተ ክርስቲያን እምነትና ሥርዓት መከበር ሲባል ታላቁ ሊቅ አለቃ እያሌው ታምሩ ግዝት ማስተላለፋቸው፣ እኛም በአቅማችን መጥፎ ሥራቸውን መቃወማችን የእግዚአብሔርን ፈቃድ እንደተቃወምን ሊያስቆጥርብን አይችልም እና የተለያዩ ሰንካላ ምክንያቶች በማምጣት የክቡር አለቃ እያሌውን ታምሩን ውግዘት ሳይፈታ ይኸው 25 ዓመት አለፈው። እንግዲህ ፍርዱን ከፊታችን የምናየው ይሆናል።
ጨለማን አርቆ እውነትን አንግሶ የጽድቅን ጎዳና ብርሃን ልበሶ ማጠቃለያ። በመጨረሻም ኢትዮጵያ የዓለም ብርሃን መልእክትን ለምትተቹ አገልጋዮቹን የምታሳድዱ መምህራንን፣ መሪንን፣ ሊቅንን፣ ሰባኪንን፣ አጳስንን፣ ዶክተርንን፣ ምሁርንን የምትሉ ጻፎችና ፈሪሳውያን፣ እናንተ ማለት እኮ ልክ ጻፍት ፈሪሳውያን ኢየሱስ ክርስቶስን በሐሰት ክስና ዳኝነት ከገረፉት ከሰቀሉትና ከገደሉ በኋላ ይነሳል ብለው ስለፈሩ መቃብሩን በወታደር ሲያስጠብቁ ነበር። ተከታዮቹንም ሊገድሏቸው ይፈልጓቸው እንደነበረ ሁሉ የኢትዮጵያ ትንሣኤ ምንጭ ወይም አስገኝ የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሕጓን፣ ሥርዓቷን አፍርሰው የካቶሊክ ሥርዓት ተከታይ አድርገው ገድለው ከቀበሯት ከ1966 ዓ ም ጀምሮ እናቅርበው ከተባለ ከ1988 ዓ ም ጀምሮ ሙታ ተቀብራለች። ተዋሕዶ ቤተ ክርስቲያን ተነስታ ኢትዮጵያን እንድታነሳ የኢትዮጵያ ትንሣኤ መቃብር ጠባቂ የሆኑት በተዋሕዶ የማያምኑ ሐሳዊ ጳጳሳትና ቀሳውስትን፣ መምህራንን ከእግር እስከ ራሷ አሰማርተውባት ይኸው መቃብሯ ላይ ድንጋይ እየጫኑ አሉ። ተዋሕዶም ኢትዮጵያም እንደምትነሳ የሚያምኑትና የሚሟገቱላት እንቁ ልጆቿን እያሳደዱ ያስራሉ፣ ይደበድባሉ፣ ይገድላሉ። ይሁን እንጂ በታላቅ ኃይልና ሥልጣን የተነሳው ትንሣኤና ሕይወት የሆነው ኢየሱስ ክርስቶስ ጌታ እግዚአብሔር ኢትዮጵያን መቃብሯን ፈነቃቅሎ ያስነሳታል። በደሙ የመሠረታትን ተዋሕዶ ቤተ ክርስቲያንን በቅንጭላቷ አሸክሞ የክብሩ መገለጫና መመስገኛ ምድር ርስተ ድንግል ማርያም የዓለም ብርሃን የዓለም ገዢ ያደርጋታል። እናንተ የኢትዮጵያን ትንሣኤ በመቃወም እያከናወናችሁት ያለው የአመፃና የክህደት እያንዳንዱ ድርጊታችሁ የኢትዮጵያ ትንሣኤ ለመገለጡ ማስረጃና ምስክር ይሆናል። ስለ እናንተ ስለ ጻፎችና ፈሪሳውያን ልዑል እግዚአብሔር በማቴዎስ ወንጌል ምዕራፍ 23 እንዲህ ይላል፣ እናንተ ግብዞች ጻፎችና ፈሪሳውያን መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ፣ ስለዚህ የባሰ ፍርድ ትቀበላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ ይላል። የማቴዎስ ወንጌል ምዕራፍ 23 ከቁጥር 13 እስከ 15። አሁንም ይላል፣ እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንም ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተው ወዮላችሁ። ሌላውን ሳትተው ይህንን ልታደርጉ ይገባችሁ ነበር። እናንተ እውሮች መሪዎች፣ ትንኝን የምታጠሩ ግመልንም የምትውጡ እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጨቱን ውጪ ስለምታጠሩ ወዮላችሁ። አንተ እውር ፈሪሳዊ ውጩ ደግሞ ጥሩ እንዲሆን አስቀድመህ የጽዋውንና የወጨቱን ውስጡን አጥራ። እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጡ ግን የሙታን አጥንት እርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል ይላል የማቴዎስ ወንጌል ምዕራፍ 23 ከቁጥር 23 እስከ 28። ለቃሉ የእግዚአብሔር ስም የተመሰገነ ይሁን፣ አሜን። እንግዲህ በዚህ ዘመንን በሚመዝን የእግዚአብሔር ቃል መሠረት አሁን በዚህ በእኛ ዘመን ያሉት ቤተ ክርስቲያንንና ምእመኑን ክፉኛ የጎዱ ጻፎችና ፈሪሳውያን ጳጳስ እገሌ፣ መምህር እገሌ፣ ማኅበረ ቅዱሳንን እያሉ
በተቀናበረ የሐሰት ክስ በየአውደ ምረቱ በየሚዲያው ኢትዮጵያ ዓለም ብርሃን መልእክትን አዘጋጆቹንና ቤተሰቦቹን በሐሰት የሚከሱ በዚህ ቃል መሰረት ይመዘናሉ ይዳኛሉ ማለት ነው። አሁንም ልዑል እግዚአብሔር በትንቢተ ሕዝቅኤል ምዕራፍ 34 እረኞችን እንዲህ ይላል፣ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ ትንቢት ተናገር፣ በእስራኤል እረኞች ላይ ትንቢት ተናገር፣ እረኞችንም እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው። እረኞች በጎችን ያሰማሩ ዘንድ አይገባቸውምን? ጮማውን ትበላላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈሩትን ታርዳላችሁ፣ በጎቹን ግን አታሰማሩም። የደከመውን አላጸናችሁትም፣ የታመመውንም አላከማችሁትም፣ የተሰበረውንም አልጠገናችሁትም፣ የባዘነውንም አልመለሳችሁትም፣ የጠፋውንም አልፈለጋችሁትም። በኃይልና በጭቆናም ገዛችኋቸው፣ እረኛንም በማጣት ተበተኑ። ለምድርም አራዊት ሁሉ መብል ሆኑ፣ ተበተኑም። በጎቼ በተራሮች ሁሉና በረዘሙ ኮረብቶች ሁሉ ላይ ተቅበዝብዘዋል፣ በጎቼም በምድር ፊት ሁሉ ላይ ተበትነዋል፣ የሚሻም የሚፈልግም አልነበረም። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ እረኞችም በጎቼን ስላልፈለጉ እረኞችም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼ ንጥቂያ ሆነዋልና በጎቼም ለምድር አራዊት ሁሉ መብል ሆነዋልና፣ ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በእረኞች ላይ ነኝ፣ በጎቼንም ከእጃቸው እፈልጋለሁ፣ በጎቼንም ከማሰማራት አስተዋቸዋለሁ። ከዚያ ወዲያ እረኞች ራሳቸውን አያሰማሩም፣ በጎቼንም ከአፋቸው አድናለሁ፣ መብልም አይሆኑላቸውም። ጌታ እግዚአብሔር እንዲህ ይላልና እነሆ እኔ ራሴ በጎቼን እሻለሁ እፈልግም አለው። እረኛ በተበተኑት በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ። በደመናና በጨለማ ቀን ከተበተኑት ስፍራ ሁሉ አድናችኋለሁ፣ ከአሕዛብ ዘንድ አወጣችኋለሁ፣ ከአገሮችም እሰበስባችኋለሁ፣ ወደ ገዛ አገራቸውም አመጣችኋለሁ። በእስራኤልም ተራሮች ላይ በፈሳሾችም አጠገብ በምድርም ላይ ሰዎች በሚኖሩበት ስፍራ ሁሉ አሰማራችኋለሁ፣ በመልካም ማሰማሪያ አሰማራችኋለሁ። ጉረኖአቸውም በረጅሞች በእስራኤል ተራሮች ላይ ይሆናል፣ በዚያ በመልካም ጉረኖ ውስጥ ይመሰጋሉ። በእስራኤልም ተራሮች ላይ በለመለመ ማሰማሪያ ይሰማራሉ። እኔ ራሴ በጎቼን አሰማራለሁ አስመስጋቸውም አለሁ ይላል ጌታ እግዚአብሔር። የጠፋውንም እፈልጋለሁ፣ የባዘነውንም እመልሳለሁ፣ የተሰበረውንም እጠግናለሁ፣ የደከመውንም አጸናለሁ፣ የወፈረውንና የበረታውንም አጠፋለሁ፣ በፍርድም እጠብቃቸዋለሁ። ጌታ እግዚአብሔር እንዲህ ይላል፣ እናንተም መንጋዬ ሆይ እነሆ በበግና በበግ መካከል በአውራ በግና በአውራ ፍየልም መካከል እፈርዳለሁ። የቀረውን ማሰማሪያችሁን በእግራችሁ የረገጣችሁት በመልካሙ ማሰማሪያ መሰማራታችሁ ባይበቃችሁ ነውን? የቀረውንስ ውሃ በእግራችሁ ያደፈረሳችሁት ጥሩውን ውሃ መጠጣታችሁ ባይበቃችሁ ነውን? በጎቼም በእግራችሁ በረገጣችሁት ይሰማራሉ፣ በእግራችሁም ያደፈረሳችሁትን ይጠጣሉ። ስለዚህ ጌታ እግዚአብሔር እንዲህ ይላቸዋል፣ እነሆ እኔ በወፈሩት በጎችና በከፉት በጎች መካከል እፈርዳለሁ። እስክትበትኗቸው ድረስ በእምቢያና በትከሻ ስለምትገፏቸው የደከሙትንም ሁሉ በቀንዳችሁ ስለምትወጓቸው፣ ስለዚህ መንጋዬን አድናለሁ። ከእንግዲህ ወዲህም ንጥቂያ አይሆንም፣ በበግና በበግ መካከልም እፈርዳለሁ። በላያቸውም አንድ እረኛ አቆማለሁ፣ እርሱም ያሰማራቸዋል። እርሱም ባሪያዬ ዳዊት ነው፣ ያሰማራቸዋል፣ እረኛም ይሆናቸዋል። እኔም እግዚአብሔር አምላክ እሆናቸዋለሁ፣ ባሪያዬም ዳዊት በመካከላቸው አለቃ ይሆናል። እኔ እግዚአብሔር ተናግሬአለሁ። የሰላምን ቃል ኪዳን ከእነርሱ ጋር እገባለሁ፣ ክፉዎችንም አራዊት ከምድር አጠፋለሁ። ተዘልለውም በምድረ በዳ ይኖራሉ፣ በዱርም ውስጥ ይተኛሉ። እነርሱንና በኮረብታዬ ዙሪያ ያሉትን ስፍራዎች ለበረከት አደርጋቸዋለሁ፣ ዝናቡንም በጊዜው አወርዳለሁ፣
የበረከት ዝናብ ይሆናል። የምድረ በዳም ዛፍ ፍሬውን ይሰጣል። ምድርም ቡቃያዋን ትሰጣለች። በምድራቸውም ተዘልለው ይኖራሉ። የቀንበራቸውንም ማነቆ በሰበሩህ ጊዜ፣ ከሚገዟቸውም እጅ ባዳንኳቸው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። እንግዲህም ለአሕዛብ ንጥቂያ አይሆኑም፣ የምድርም አራዊት አይበሏቸውም። ተዘልለውም ይቀመጣሉ፣ የሚያስፈራቸውም የለም። የዝናን ተክል አቆምላችኋለሁ፣ እንዲህም ከራብ የተነሳ በምድር አያልቁም። የአሕዛብንም ስድብ ከእንግዲህ ወዲህ አይሸከሙም። እኔ እግዚአብሔር አምላካቸው ከእነርሱ ጋር እንዳለሁ እነርሱም የእስራኤል ቤት ሕዝቤ እንደሆኑ ያውቃሉ፣ ይላል ጌታ እግዚአብሔር። እናንተም በጎቼ፣ የማሰማሪያዬ በጎች ሰዎች ናችሁ፣ እኔም አምላካችሁ ነኝ፣ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 34 በሙሉ። እንግዲህ ከላይ በቃሉ እንደተረዳ ነው እግዚአብሔር በጎቹን ከሐሰተኛ እረኞች ነጥቆ ለእውነተኛ እረኞች እንደሚሰጥና በመልካም ማሰማሪያ እንደሚያሰማራቸው ይናገራል። ይህ ቀን ደርሷል። የኢትዮጵያ ዓለም ብርሃን ቤተሰቦች ደስ ይበላችሁ፣ ጠላቶቻችንም ደግሞ ልቦና ይስጣችሁ። በዚህ የእግዚአብሔር ፍርድ ቃል ትመዘናላችሁና ቶሎ ተመለሱ። ለቃሉ የልዑል እግዚአብሔር ስም የተመሰገነ ይሁን፣ አሜን። እንግዲህ እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ደካሞች ነን፣ ግን ደግሞ የደካሞች ትልቅ ብርታታቸው ኃያል አምላክ እንዳላቸው ማመን ነው። አዎ የአብርሃም የይስሐቅ የያዕቆብ አምላክ፣ የሙሴ የኢያሱ አምላክ፣ የኤልያስ የዳንኤል አምላክ አምላካችን ኃያልና ገናና ነው። በመጨረሻም እምዬ ኢትዮጵያ የማይጠፋ ብርሃን በልቤ ተክለሺ፣ ምን ጨለማ ቢሆን ትታየኛለሽ። እምዬ ኢትዮጵያ የማይጠፋ ብርሃን በልቤ ተክለሺ፣ ምን ጨለማ ቢሆን ትታየኛለሽ። እንግዲህ ውድ ቤተሰቦቼ ስላዳመጣችሁን እግዚአብሔር ይስጥልን። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እጅግ ኃጢአተኛና ደካማ የምንሆን ልጆቻችሁን ወንድሞቻችሁን ገብረ ሥላሴና ሀብተ ማርያም ብላችሁ በጸሎታችሁ አስቡን። አስጀምሮ ላስጨረሰኝ የአብርሃም የይስሐቅ የያዕቆብ አምላክ የነ ኤልያስ አምላክ የሐዋርያቶች አምላክ ልዑል እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አሃዱ አምላክ ስሙ ይባረክ። ቅን ፈራጅ ጌታ ከፍ ከፍ ይበል። ቅድስተ ቅዱሳን ድንግል እናታችን በሰማይም ንግሥት በምድርም ንግሥት ስሟ ይክበር ይመስገን። ሰማዕታት አባት እናቶቻችን የተመሰገኑ ይሁኑ፣ አሜን። መጋቢት 25 2014 ዓ.ም የዓለም ብርሃን ነኝ፣ የእውነት ጎዳና ይበራላችኋል፣ የሕይወት መቅረዝ ፋና በእውነተኛ መንገድ ስትመላለሱ
እንካችሁ ታጠቋት ጽድቅንም ልበሱ ኖ ተቀደሱ በብርሃን ኖ ተመላለሱ ኖ ተቀደሱ በብርሃን ኖ ተመላለሱ የተራበ አንበሳ እንዳይወጣችሁ የእውነት ጎዳና ይሁን መንገዳችሁ እንዳትሄዱባት ዓለምን አምናችሁ በጊዜያዊ ደስታ ተወሰዳላችሁ ኖ ተቀደሱ በብርሃን ኖ ተመላለሱ ኖ ተቀደሱ በብርሃን ኖ ተመላለሱ ጨለማን አርቁ እውነትን አንግሱ የጽድቅን ጎዳና ብርሃንን ልበሱ በኃጢአት ተቀተው አልፈዋል ሁለቱ የዚያን ጊዜዎቹ ገሞራና ሰዶም ኖ ተቀደሱ በብርሃን ኖ ተመላለሱ ኖ ተቀደሱ በብርሃን ኖ ተመላለሱ በለመለመው መስ የማሳርፋችሁ ብዙ አትጨነቁ እኔ አለሁላችሁ ብሏል አምላካችን ኑልኝ መንጋዎቼ እንድቀበላችሁ እጆቼን ዘርግቼ ኖ ተቀደሱ በብርሃን ኖ ተመላለሱ ኖ ተቀደሱ በብርሃን ኖ ተመላለሱ ኖ ተቀደሱ በብርሃን ኖ ተመላለሱ ኖ ተቀደሱ በብርሃን ኖ ተመላለሱ